መልካም ሰሞኑን ሰፋፊ ውይይቶች እያደረግን ከረም እናንተም ታስተውላላችሁ ዛሬ ከእናንተ ጋር የምናደርገው ውይይት እስካሁን ካደረግነው ነው ና በቅርጽ የተወሰነ መለየት አለበት ከህዝቡ ጋር ባደረግ ነው ውይይት ኢምፕሎይመንት ኢሹ ነው ኢንፍሌሽን በጣም ትልቅ ኢሹ ነው የልማት ጥያቄ ኢሹ ነው መንገድ ትምህርት ቤት ጤና ኦፍ ኮርስ የሰርቪስ ጉዳይ ይነሳል ሰርቪስ በአብዛኛው እኛን ይመለከታል ቀጥሎ ኮራፕሽን መንግስት ኃላፊዎች ኮራፕትን ናቸው የሚል ይነሳል እነዚህ ሁሉ ጉዳዮች ከእናንተ ጋር ካልተወያየ በስተቀር መፍትሄ አያገኙም የእናንተ ዝግጅት ዶላር አነሰ ግብር በዛ ሊሆን ይችላል የኔ ፍላጎት ግን እንዴት አድርገን የኢትዮጵያን ቢዝነስ ኢንቫይሮንመንት እንቀይር ሁሉን ነጋዴ እንደንጠራ በግብር መክፈል በንጽጽር የተሻለ ታማኝ ስለሆናችሁ በንጽጽር ነው ያልኩት የተሻለ ታማኝ ስለሆናችሁ ከእናንተ ጋር ብንወያይ ምናልባት ህዝቡ የሚያንሳውን ችግር ለመፍታት የፖሊሲ ሀሳብ ልታመነጩ ትችላላችሁ በሚል መንገድ በደንብ መገንባት ከፈለጋችሁ እንደዚህ እንደዚህ እናደርግ ኢንፍሌሽን መቀነስ ከፈለጋችሁ እንደዚህ እንደዚህ እናደርግ ኢምፕሎይመንት ችግር ስላለ ያን መቅረፍ ካሰባችሁ እንደዚህ እናደርግ ብለን አዘ ፓርትነር እንድናወራ ከዛዚህ የምናወራቸውን ሀሳቦች ወስደን በህግ በፖሊሲ አድርገን በሚቀጥሉት አመታት ደግሞ እንሞክራለን ማለት ነው በዛሬ ውይይት እንደ ሀገር እንደ ማህበረሰብ የሚነሱ ቻሌንጆች እናንተ ጋር ተወያይተን ምናልባት በዛሬ ውይይታችን የተሻለ ሀሳብ ከተገኘ ዛሬ ካልተገኘም እንደ አሳይመንት ወስዳችሁ አስባችሁበት አንዳንድ ፖሊሲዎች ህጎች ማሻሻል ካለብን ለማየት እንድንችል ነው እግረ መንገድ ግን የቸገራችሁ ነገር ማንሳት ትችላላችሁ ክቡር ጠቅላይ ሚኒስትር አመሰግናለሁ ይህን ድማ እዚህም እንደዚህ አይነት እግሎች አግኝተን ተሸላሚ ታስከፋዮቹ እነዚህ ወንጌታችን ራሱ ይህን ሞዴልም ትልቅ ሞዴል ለቀጣይ ስራዎቻችን ጉልበትና አቅም ስለሚሰጥ ይሄ በቀጣይ መቀጠል ያለበት ነው ብዬ አስባለሁ በተለይም ትላንት ያደረግነውም ጉብኝት በተመለከተ እንደ አንድ ኢትዮጵያዊ ስራ ፈጣሪ ብዙ የተማርኩበት ብዙ ያየሁበት በተለይም ስለ አድዋ ሙዚየም ያየሁት ነገር የነበረኝን ክፍተት ወይንም ውስን አመለካከት ብዙ ያዩ የተማርኩበት ነው እሱም ካየው በኋላ አንድ ኢትዮጵያዊ ኢንቨስተር ወይም ሥራ ፈጣሪ ምን ማድረግ አለብን የሚለውንም ምላይት የተጣልኩበት መንገድ ነው እንደ አንድ ባለሀብት ወይም እንደ ሥራ ፈጣሪ ትልቁ ነገር ኢንቨስትመንቱ ብዬ ያስባለሁ በኢንቨስትመንት ያለ አመለካከታችን ና የአቅጣጫችን ማስተካከል ና ማየት አለብን ነው ይህን ካልኩ ዘንዳ ምናልባት እኔ እንደ ሞዴል ጠቅማ ብዬ ማስበው ለሚን ኢንዱስትሪ ፓርክ በመገንባት ላይ ነው የምንገኘው ያ ጥሩ ሞዴል ይሆናል ብዬ አስባለሁ እንደ ሞዴል ብናቀርበውና ና የዛን ስኬት ብናያ ና ሌሎቹም ለፖሊሲ አውጪዎችም ትልቅ ግባት ነው ብዬ አስባለሁ እኛ ባለፉት 3ላ0 አርባ አመት በመንፋቸው ሰርተናል ብዙ ፕሮ ሰርተናል ግን እንደ ለሚያን ፕሮጀክት እንዲዘነት ታፈጻጸም ስኬት አላየንም ግን ስራውን ከጀመን ከዲሰምበር 2023 በ15 ጠዋት የሠራ ነው ስራ በጣም የሚገርምና በጣም ድንቅ ነው በጣም በሚገርም ሁኔታ ፓርትኖቻችን ይህን ፕሮጀክት ከገመገሙ በኋላ በቀጣይም በዚህ ሀገር ላይ የተለያየው ኢንቨስትመንትን ማድረግ ነው የወሰኑት ለዚህ ሁሉ አሜን ትልቁ ግባት ብለምናስበው በመጀመሪያ በአንድ ደረጃ ከመንግስት ነው ሰፖርት ነው ከመንግስት በተገኘው ድጋፍና በተለይ ከጥቅላይ ሚኒስቴር በተገኘው እና ከዛም በመቀጠል የሚኒስትሮችን ኮሚቴ በማቋቋም እግር በእግር በመከታተል ወደ ሳይቲን በመምጣ ቪዝ በማድረግ ትልቅ አቅምና ጉበ ስለሰጡን በህብረተሰቡም በአካባቢውም ተቀባይ ማግኘታችን ፕሮጀክቱ ማስፈጸም ችለናል ትልቁ ነገር ከዚህ ክብት ነው የመንግስት ድጋፍ በማግኘታችን ነው ካለዛ ዲዝስተር አንኪም ነበር ከዚህ በፊት ላለፈው 3 አርባ መሰርት ነው እንደዛ ውጤት አላመጣ ነው የእኛን ሞዴል መንግስት እንደ ግባ በወስደው ይጠቅማ ብዬ አስባለሁ አመሰግናለሁ እንደ አንድ ነጋዴ ከመንግስት አካላት ጋር ቁጭ ብለን እንድንወያይ ፖሊሲ ከማውጣቶቹ በፊት እስቲ እንወያይ ሀገራችን እንዴት ነው የምንለውጠው ብለው ነጋዴዎችን ሰብስበው ውይይት መድረክ ስለከፈቱልን እድሜ ጤና ይስጥልን መሰግኖ ታሎ ለማለት ፈልጋለሁ ይህን ካልኮዲ የኢትዮጵያ እኛ ነጋዴዎች በፖሊሲ ነው ሳፖርት የምንደረገው መንግስት ፖሊሲ ቀርጾ የተወሰኑ መድረኮች ዜጎች እስክጠናከሩ በተለይ ኤክስፖርት ንግድ የትም አለም ላይ ለማንም ዜጎች ተከፍቶ ነው ያለው ይህ የሚደረገው ዜጎችን እንድናግዝ እኛም ተጠቅመን ቅድም የሚያነስት ኑሮ ውድነቱን ለማስተካከል ዜጋ ሲኮን ዜጋ ላይ እንጀቱ አይጨክንም ከበል ነው መንግስት በፖሊሲ ሳፖርት አርጎ የምን ነግደው ይህን ሁላችን ነጋዴ እናያውቃለን ወይ ማወቅ መቻል አለብን ይህን ካልኮዲያ መንግስት በተለይ ቡና አካባቢ ላይ ፔፐር ፈርመን ዘጠና ፐርሰንት እናንስ እናገኛለን መንግስት ኃላፍነት ወስደው ስንቶቻችንን እዚያ አካባቢ ላይ መንግስት የሰጠነ ሪስፖንስብሊቲ ወስደን እንዳንድ ነገር ነጋደ ያንን ግዳጅ እየተወጠን ያለ ነው ያን ዞር ብዬ ሳይ መንግስት ሁሉ ነገር ካመቻቸ ሜዳው ላይ መዋኘት ያለብን እኛንን መሆን ያለብን ግን ሪቨርስ ነው የሚሰራው አገር ወዳድ ባላብት መሆን መቻል አለብን በፖሊሲ እንደምንደገፍ ማመን መቻል አለብን ይሄን ኦቨር ኦቨርናይት ለሊቱም ቀንም እየሰሩ አገሮትን ለመቀየር እንደምጥሩት እኛም ከርሶ ጎን ቆመነ ከሆነ አገር መቀየር እንችላለን ለማለት ፈልጌ ነው ፎረን ከንንሱን በአግባቡ ከሆነ ችግር የለም በቂ ፎረን ከረንሲ ያለ በአግባቡ ነው የምንጠቀመው አይደለም እሱ ላይም ጥንቃቄ ወስደን አገራችንን መቀየር እንችላለን ለማለት ፈልግ ነው አመሰግናለሁ አመሰግናለሁ ጉቡር ጠቅላይ ሚኒስትር ከዚህ መካከል እንደው እድል የማገኝ አልመሰለኝ ነበር እኔ ያለኝ ሀሳብ በሰላም ዙሪያ ነውሰላም ለንግድ ላም ለሁሉም ነገር አስፈላጊ ስለሆነ እኛ አሁን ስልሳዎች ውስጥ ስልሳ አምስት ስልሳ ስልሳ ሰባት ውስጥ እናላለ ነው አባቶቻችን ከጉርጓድ ውስጥ ተቆፍሮ አይመጡም። እኛንን የሀገር ሽማግሌ ስለዚህ ይሄ ነገር ተሞክረዋል ሽማግሌ ጠፍቷል ዛ እርሰ በርሳችን ተጣልትን የሚያስታርቅ ሰው የለም ሀሜት ወሬት ፍርሃት ስለዚህ ይሄ ነገር ተሞክሯል ወይ ስለዚህ እችን ለማወቅ ፈልግ ነው አመሰግን አለ አላህ ጤና ይስጥዎት በጣም አርግ ያመሰግናለሁ ክቡር ጠቅላይ ሚኒስትር ስለተሰጠኝ እድል ትላንት ምና ነው ነገር ደግሞ ዝም ብዬ ማለፍ አልፈልግም መቸም አይን ይመርቅ ልብ ይመርቅ ዘመንና ትውልድ ይመርቀው ቃላት ሰነፍ ስለሆነ ሁሉም ማውራት ስለማይችል ሌላው እኛ ተሰማርትን ያለ ነው ማኒፋክቸሪንግ ላይ ነው ማኒፋክቸሪንግ ደግሞ ሆኖ ግባቶችን ለኢንዱስትሪ ነው የምናቀርበው ኢንዱስትሪዎቹ በከፍተኛ ፎሬን ከረንሲ ወጪ የሚያመጡትን ግብአት እዚህ ሀገር ውስጥ እያመረትን እያቀረብን ያለን ነው የዶላር ችግር ላነሳ አደለም እንዳላነሳም ደግሞ ትናንትና ፌን እንደዘጋ ምክንያቱም በዛ ሁሉ ችግርና በዚህ ሁሉ የአገሪቷ ነገር ውስጥ ይሄ ስራ እየተሰራ እያየን እኛ ዛሬም ስለ ዶላር ችግር ማውራት አንችልም ሆኖም እንደ ዜጋም እኔ እንደ ዜጋም ሀላፊነት እንዳለበትም አንዳንድ ችግሮችን ስንፈታ አሁን ቀድመው እንደተናገሩት በአንድም በሌላም ይጠቅማል ብዬ አስባለሁኝ ቢኮዝ መሬት ላይ ያለ እና ስራውን እየሰራን ያለ እኛ ስለሆነ የፎሬን ከረንሲውን ችግር በተለያየ መንገድ ችግር ሆኖ ስላለ እና የእኛ ደግሞ ብዙ ግብአት ስለሚያስፈልገን ሶሊሽን በመፈለግ ሰባት ና ስምንት ሰዓት ፍላይት ርቀት ላይ ያሉ አፍሪካ ሀገሮች ና የዚህ ችግር የሌለባቸው ላይ ካምፓኒዎችን በማቋቋም ሞቢላይዝ እያደረግን እየሰራን እግዚአብሔር መስገል ለዚህ ደርሰናል ሆኖም ለእኛውን ትልቅ ቻሌንጅ የሆነው የመንግስት መመሪያና ፖሊሲ በየጊዜው መለዋወጥ ነው እንደ አንድ ድርጅት እንደሚያንቀሳቅስ ሰው ፕላን እናደረጋለን ቢካዝ የእኛ የሀገራችን ችግር ያለ ፕላን እንኳን ሊያሰራ አይችልም የሶስት ወር ፕላን የስድስት ወር ፕላን የአመት ፕላን እናረጋለን ያንን ፕላን የምናረገው በተሰጠን የመንግስት መመሪያና ና ፖሊሲ መሰረት ነው ያንን ሰርተን በምንሄድበት ጊዜ ድንገት የመመሪያ ለውጥ ይደረጋል ያኔ ቶታሊ አፌክት ያደረገናል ስለዚህ እንደዚህ አይነት ለውጦች ሲደረጉ ወይ ቅድሚያ እውቅና ቢሰጠው ብናቃቸው እኛም ፕላን እንድናደርግ ሁለተኛ ነገር መንግስት ማኒፋክቸሪንግ ዘርፉ ላይ በተለየ መልኩ ሰፖርት እያደረገ ነው ያለው እናቃለን ግን እኔ የማስበው አትሊስት ፎሬን ከረንሲ ማግኘት ባይቻል መንግስት በእጁ ባለው ፖሊሲ ከዚህ በተሻለ መንገድ ሊያግዝ ይገባል ብያ ምናለሁኝ ከዚህ በተሻለ መንገድ ሊያግዘን ይገባል ሊረዳን ይገባል በአንድም በሌላም ብዙ የሰው ኃይል የሚይዘው ማኒፋክቸሪንጉ ስለሆነ ማለት ነው እንዲሁም ደግሞ የመጣውን ፎሬን ከረንሲ እንደገና እንዳያወጣ ስለሚሰራ ይህንን ቢያደረግልን ጥሩ ነው ብያምናለሁ ሌላው እኛ የገጠመን ችግር የማምረቻ ስፍራ ቦታ ነው እስካሁን 13 አስራ አራት አመት በላይ ሆኖናል በክራይ ነው የምንሰራው እግዚአብሔርን መስገን በቅርብ ቦሌለሚ ላይ በተሰጠው ለሎካሎች የተሰጠው እድል ተጠቃሚዎች ሆነናል እዛም ያለውን ቲም በዚህ አጋጣሚ ሳላመሰግን አላልፍም እውነት ተስፋ የሚሰጥ ቲም ነው ያለው ሆኖም ግን እድሉ ሲሰጥ የተሰጠው ለእኛ የተሰጠን ያው መሬት ነው ሼድ ሰርተን የምንገባው የሊዝ ፕራይሱ ና የአከፋፈሉ ሁኔታ ግን ልክ እንደ ውጭ ባለሀብት ነው የሆነው ያከፋፈሉ ሁኔታ በዶላር ነው እኛ ሀገር ውስጥ የምንሰራው በብር ነው እንድንከፍል ኮንትራክት የገባ ነው ግን በዶላር ነው አይ ነው እንከፍላለን ግን ሁል ጊዜ ፈርተን ያለ ነው ኢፍ ኤኒቲንግ ሀፕን ቢያደርግ ዋጋው ስለሚጨምርብና ስቴብል አድርገን ጥሩ ነገር እንድንሰራ ጥሩ ሼድ ሰርተን ስታንዳርዱን ጠብቀን እንድናደርግ የማረፍ ነገር የለውም ና ፕራይሱን ቢሆን በጣም ለእኛ የተጋነነ ፕራይስ ነው መንግስት ካገዘን ከረዳን ከገባን ከሰራን አትሊስት በእጁ ባለው ነገር ሊያግዘን ይገባል ብያ ምናለሁኝ እግዚአብሔር ስጥል አመሰግናል አመሰግናለሁ ክቡር ጠቅላይ ሚኒስትር ትናንት በጣም ልዩ ቀን ነበር በታማኝ ግብር ከፋይነት ተከብረን ከፍ ባለ ዝግጅትና መስተንግዶ መንግስታችን እየሰራ ካለው ስራዎች እጅግ በጣም ጥቂቶቹን እንድንጎበኝና ዛሬም ደግሞ እርስ እጅግ በጣም ከተጣበበ ጊዜው ጊዜ ሰጥተው ሊያወያዩን ስለጋበዙን ከፍ ያለ ምስጋና ይናቀርባለሁ እኔ በትናንቱ ሁለት ነገር ተምር ያለሁ የመጀመሪያው አዲስ ያልነበረ ታስቦ የማያውቅ ነገር ግን ትልቅ ፋይዳ ያለውን ነገር ሀሳብ አመንጭቶ በአጭር ጊዜና በጥራት የመስራትን አቅም ሁለተኛ ደግሞ የነበረንን ግን የተዳፈነን እንዲሁም ትልቅ ፋይዳ ያለውን ከተዳፈነበት የማውጣትና ለህዝብ ለሀገር ጥቅም የመዋል ብቃት አይቻለሁ ሌላው ትናንት የነበረው ጉብኝት ትልቅ መነቃቃት ፈጥሮልናል እንደ ቢዝነስ ኮሚኒቲ አቀራርቦናል እንደ ቢዝነስ ኔትወርክም ተጠቅመንበታል የመኖሪያ ቤት ችግር ከተፈታ በእኔ ግምት በተወሰነ መልኩ ኮራፕሽንንም ይዋጋል ምክንያቱም ሰፊ የመኖሪያ ቤት ልማት ሰፊ የስራ ድል ይፈጥራል ኮንስትራክሽን ከግብርና ቀጥሎ እጅግ ብዙ ሰው የስራ እድል ሊፈጥር የሚችል ሴክተር ነው ከውጭ ምንዛሪ አንጻር አንድ ጥናት አጥንተን ነበር በአለም ዙሪያ የተበተኑ ወደ አራት ሚሊዮን የሚሆኑ ኢትዮጵያውያኖች አሉ በህጋዊ መንገድ ከሀገራቸው የወጡ እነዚህ ውስጥ አስር በመቶ ብቻ እዚህ ሀገራቸው መኖሪያ ቤት የመግዛት ፍላጎትና አቅም ቢኖራቸው አራት መቶ ሺ ቤት ማለት ነው አራት መቶ ሺ ቤት በመቶ ካሪ ሜትር በአማካባቢ ብናስበው ወደ አርባ ሚሊዮን ካሪ ሜትር ማለት ነው ይህንን በአንድ ሺ ዶላር እንኳን በካሪ ሜትር ብናስበው አርባ ቢሊዮን ዶላር ነው ይሄ የሀገራችንን የውጭ ምንዛሪ ፍላጎት በከፍተኛ ሁኔታ ያግዛል ይፈታል ብዬ አስባለሁ ተግባራዊ እንዲሆን ግን ከፍተኛ የሆነ የፖሊሲ ድጋፍ ይፈልጋል የፖሊሲ አቅጣጫ ይፈልጋል ማበረታቻዎች ይፈልጋል ሌላው የመንግስት ሰራተኞችን የመኖሪያ ቤት ለመፍታት መንግስትና የግል አሁን እኛም የጀመር ነው ሞዴል ነገር ግን የ ሰላሳ ሞዴል ለመካከለኛ ና ከፍ ላለ ገቢ ላላቸው ህብረተሰብ ነው እንጂ የ30 በመቶ መዋጮ እኛም ደግሞ የምንሸጥበትን የመሸጫ ዋጋ ብንቀንስ መንግስት መሬቱን ከ30 በመቶ ኮንትሪቢሽን ውጭ ቢያቀርብ የተለያዩ የቀረጥ ነጻ እድሎች ቢሰጡ እኛም ዋጋው ላይ በቴክኖሎጂ በመታገዝ ብንቀንስ እና መኖሪያ ቤትን አንድ መኖሪያ ቤትን በ መቶ ሺህ በ1 ሚሊዮን ብር ማቅረብ ብችል እሱ ደግሞ በሞርጌጅ ፋይናንስ ቢደገፍ አንድ የመንግስት ሰራተኛ በ መቶ ሺህ በ300 ሺ በመዋጮ የመኖሪያ ቤት ያገኛል ማለት ነው ይህም የተረጋጋ ስራ እንዲሰራ ና ለሀገሩ ማምራች እንዲሆን ያግዘዋል እንግዲህ እንደ ሀገር ለሀገራችን እድገት ያለንን ሶሊዳሪቲ ታማኝ ግብር ከፋይ በመሆን በመቀጠል ሀላፊነታችን እንወጣለን ማለት ነው አመሰግናለሁ ዶርአቢሰላም ዶክተር አብይ ምርቶቻችንን በዋናነት ለኢትዮጵያ ኤሌክትሪክ ኃይል አገልግሎት እንደ ማቅረባችን እየገጠመን ያለው ፈተና ከደረጃ በታች ተመሳሳይ ምርት ገበያ ላይ መኖሩ ነው ይኛ ተቋም የኤሌክትሪክ ግብአት አምራቾች አባል ሲሆን አለም አቀፉ ገበያና የኢትዮጵያ ገበያ የሚፈልገውን ደረጃ የሚያሟላ ምርት ነው የምናመርተው ነገር ግን አሁን ገበያ ላይ እየተመለከትን ያለነው በርካታ የማኅበሩ አባል ያልሆኑ ኩባንያዎች ከደረጃ በታች የሆኑ ምርቶችን ለገበያ እያቀረቡ መሆኑን ነው ይህን በተመለከተ የሚመለከታቸው ተቆጣጣሪ አካላት እርምጃ እንዲወስዱ ምንጠይቅም ምላሽ ሳይሰጠን ዘግይተናል ይህ ችግር እንዲፈታልን እየጠየቅን እዚህ በመስራታችን ግን ደስተኞች መሆናችንን ለመግለጽ እንወዳለን ባለፈው ዓመትም ከኢትዮጵያ ዩኒቨርሲቲዎች ጋር በመነጋገር አዳዲስ ተመራቂ ተማሪዎችን ቀጥረናል በዚህ ዓመትም ከቴክኒክና ሙያ ተቋማት የተውጣጡ ተመራቂዎችን ለማሰማራት እየሰራን ነው በእርግጠኝነት በዘርፉ የሚስተዋሉ ችግሮች ከተፈቱ ዘርፉ ለማደግ እድል ያለው ነው በድጋሚ አመሰግናለሁ ንን ግብር ጠቅላይ ሚኒስትር እኔ ዶክተር ፋሲል ተፈራ ትናንትና በተሰጠን እድል ነው ጉብኝት በጣም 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 ኢምፕሬስትንን በጣም ኮርተን ዋል ነው እኛም በጤናውበኩል እንደዛ ብናደርግ በጣም የሚገባን ነገር ነው በኛ በኩል በጤና በኩል ያለው ትልቁ ችግር ወደ ብዙ በጀተኞች እኛ ሀገር በማይሰጡ ህክምና ለማገኘት ወደ ውጭ ይሄዳሉ እስከ ሰባት መቶ ሚሊዮን ዩስ ዶላር ይወጣል በየአመቱ እና የሚገባንን እርዳታ ካገኘ ከባንክ ብድሩን ካገኘ ነው እነኛን ሆስፒታሎች እዚህ ዱፕሊኬት ማድረግ ይቻላል ጀምረናል ስራ ላይንን ካንሰር ሴንተሩንም ቢሆን ጀምረናል የተማሩትንም ሰዎች ኤክስፐርቶቹን ለማምጣት እየታገልን ነው ከሌሎችም ኢንተርናሽናል ሆስፒታል ሲስተምስ እንደ አፖሎ ካሉት ጋራ በተባባሪነት ለመስራት ትግል እያደረግን ነው ዞሮ ዞሮ ሁሉም ፋይናንስ ያስፈልጋል እና ባንኮች ቢተባበሩን ከተማው ደግሞ ሌላ ቦታ ቢሰጠንና ሰፋ ያለ አቋሙን ሰፋ እርገልብን ለመገንባት እንችላለን ብዙ የተማሩ ሰዎች አትራክት እናደረጋለን ብለን እናስባለን ብዙ የሚጠይቁን የኢትዮጵያም ልጆች ሊመጡ ይችላሉ ኢትዮጵያውያንም ወደፊት ውጪ ሄደው መብታከም አይኖርባቸው በሀገራቸው ልጆ በሀገራቸው ቋንቋ እዚሁ ወጪው ሪዝነብል በሆነ በብር ከፍለው ከብላክ ማርኬት ዶላር ውስጥ መታከም የሚችልበት መንገድ ስለሆነ በዚህ እንዲተባበሩን ጠይቃለን አመሰግናለሁ ክቡር ጠቅላይ ሚኒስትር እኔም እንደ ጓደኞቼ ትናንትና ባየነው ነገር በእውነት በአጭር ጊዜ ውስጥ ከተሰራ አገር መለወጥ እንደሚችል አይቻለሁ እጅግ አመሰግናለሁ ያው እንግዲህ በስራው ውስጥ ስላለነ ስለ ፖሊሲ ሀሳብ ኢንፍሌሽን የስራ ድል ትንሽ አስተያየት መስጠት እፈልጋለሁ አንድ ሀገር አደገ የሚባለው ገቢና ወጪ ሲጣጣም የእኛ አገር ድህነቱ መሰረታዊ ነገር ከዚህ ጋር የተያያዘ ነው ይሄንን እንዴት ፈተን ወጭና ገበያችን ባላንስ የሆነ እናምጣ በሚለው ፖሊሲ ሀሳብ ላይ ገቢ ቃን በሀገር ውስጥ የመተካት ወጪ ምርትን ደግሞ የማሳደግ ስራ ብንሰራ የሚል ሀሳብ አለኝ ገቢ እንዴት እንተካ ስንል ደግሞ የትኛው ፕሮዳክት ነው ከፍተኛ ወጪ እያስወጣን ያለ የሚል ቅደም ተከተል መስጠት አለብን ብዬ አምናለሁ ነዳጅ ማዳበሪያ እና ሌሎች ሸቀጦች በቅደም ተከተል ማስቀደም አለብን ገቢ መጨመርን በተመለከተ ምርታማነትም መጨመር ነው እንግዲህ በአንዳንድ ምርቶች እንደ ስንዴ ባሉ ግብርና ላይ ለውጥ መጥቷል ይሄንን ለውጥ በሌሎችም የኤክስፖርት ምርቶች መጨመር ነው ይሄንን ለመጨመር ደግሞ ምን ብናደርግ ጥሩ ነው የሚል ሀሳብ አለኝ ሁላችንም ለማምረት ብንዘጋጅ በተለይ ሀቅም ያለን ባለሀብቶች ወደ እርሻው ገብተን ብና ለማ ችግር አለ ግን ያን አገራችን ስለሆነ ችግሩን ተቋቁመን ወደ መሬት ወርደን ካልሰራነ ማን ሰርቶ አገሩን ሊለውጥ ነው እድል ያለው እዚህ ቤት ያለው ሰው ነው ለፕራዮሪቲ ሴክተሮች ብሎ ያስቀምጣቸዋሉ በነዛ ውስጥ ተሰልፈን ሰርተን ምርት ጨምረን ኤክስፖርት የሚያድግበትን መንገድ ብናደርግ ጥሩ ነው ሌላው ጉልበትና መሬትን ማገናኘት አሁን እርሻዎች እየተፈተኑ ያሉት ይህ ስራ የለም ይባላል ሰራተኛ ግን እጥረት አለ እኔ እርሻዎች ሁለት እርሻ ሶስት እርሻ የሰው ጉልበት አጣለሁ ምግብ አቀርባለሁ ደሞዝ ከፍላለሁ በየ አስራ አምስት ቀኑ ግን ሰው የለም አንድ ቦታ ላይ ደግሞ ስራ አድል አጥቶ የታጨቀ ህዝብ አለ ተዘዋውሮ የመስራት መብት ከሰላሙ ጋር አብሮ እያዩ ያንን ማፋጠንና ደግሞ አንድ ቦታ መሬት አለ አንድ ቦታ ጉልበት አለ ይሄንን አገናኝቶ ቦርደር ሳይፈጠርለት ብንሰራ አርሶ አደሩ እኛን የለውጠናል አርሶ አደሩ መቶ ሄክታር ሁለት መቶ ሄክታር ብንሰጠው በአመቱ አልምቶ ምርት ያመጣልናል ቀንጃ ሆኖ ሰርቶም ሀብት የሚያፈራ አርሶ አደር አለ ስለዚህ ይሄ ከግብርና ጋራ ተያይዞ ይሄ ቢሆን ጥሩ ነው ሌላው ኢንዱስትሪ አብዛኛው የኢትዮጵያ ኢንዱስትሪ የመጡት እንኳ እንደ በአምሳ ፐርሰንቱም ይሄንን ስር ነቀል የሆነ ጥናት አካሄደን እንዴት ልንፈታው እንችላለን የሚል ምርታማነት ማነት እና ስራ አድል ላይ ደግሞ ማንሳት የምፈልገው ሁለቱ መታየት ያለባቸው ስራ እድል ለመፍጠር ካፒታል ያስፈልጋል ፋይናንስ ካላገኘን ብዙ ሰራተኛ ነው ቀጥረን ያለ ነው አሁንም የመቅጠር ፍላጎት አለን መችም መስራት የለመደ ሰው ብዙ መስራት ነው የሚፈልገው የካፒታል እጥረቱ የዶላር እጥረቱ ብቻ ሳይሆን የብር እጥረትም አንዳንድ ጊዜ ስራ እድል ከመፍጠር ጋራ ቢታይ ኢንፍሌሽኑ ባላንሱ እየተሰራ ቢሆን አንዳንድ ስራዎች እናስብና ካፒታል ያጥሩናል ብዙ ስራ ነው የምንሰራው ብዙ ሰራተኛ ነው የቀጠር ነው ብዙ መበደር እንፈልጋለን እኔ በሳህን ምግቤ ኔጀ ቢሮ እየበላው ምሰራው ስራ ስለመወድ ነው ሌላ ነገር የለውም እና ብዙ እንሰራለን ብድርም ከዛ አንጻር እንሰራለን ገንዘቡን ወደ አቅጣጫ ከወሰድ ነው ሌላ ነገር ነው አንዳንዱ ሰው አይሰራም አለመስራቱ ሌላ ጉለት ይሆንና ደግሞ የሚሰራውን ይጠልፋል ስለዚህ ስራ መስራት መበደር ብድሩን ማበላሸት ነው እንጂ መጥፎ መጥፎ አይደለም በጣም አንሶናል ብድር ብድር አንሶኛል እኔ በግሌ ሁሉም ሴክተር ውስጥ አለው ከስድስት ሺህ በላይ ሰራተኛ ብር ያንሳል እና ይህም ፖሊሲ ስራ እድልንና ኢንፍሌሽንን ተቃራኒ ማድረግ ሳይሆን ሚታዩበት መንገድ ቢታይ ጥሩ ነው በሚያዋጡ ሴክተሮች ሀገራችንን በሚለውጡ ሴክተሮች ከሰራነ አገሩን ለማሳደግ አሁን ጥሩ ሁኔታ አለ መንግስት ፖሊሲ ሀሳብ ስጡ የሚል እንደዚህ እየሰበሰበ እያነጋገረን ነው ስንሰራ እየደገፈን ነው የአስተሳሰብ መዛባት ያለባቸውን ነገር ግን ማረሚያ ያስፈልጋል አመሰግናል

በተለይ ከቀረጥ ክፍያ ጋር በተያያዘ በፊት ሁሉም ኦንላይን ነበር ሲስተሙ ችግር ሲገጥመው ለሚመለከተው ክፍል በመሄድ ችግሩን በማስረዳት አገልግሎቱን እናገኝ ነበር አሁን ላይ የምንከፍለው ነገር ሁሉ ኤስ ኮድ ነው ሲስተሙ ላይ ዋጋው መገኘት ባይችል እንኳ እንድንከፍል ይደረጋል በዚህም ምክንያት ከፍተኛ መጠን ያለው ቀረጥ እንድንከፍል ሆነናል ቅሬታ በማቅረብ ዋጋው ሲስተካከል ደግሞ ገንዘባችን ተመላሽ አይደረግም በዚህ መሃል እቃችን ለቆየበትም ከፍል ይደረጋል ይህ ችግር ቢፈታል ከዚህ በላይ ጊዜውን መውሰድ አልፈልግም በጣም አመሰግናለሁ አመሰግናለኝ ክቡር ጠቅላይ ሚኒስትር ሁለት ነጥቦች ማንሳት ፈልጋለኝ ለፖሊሲ ግባት የሚሆኑ ም ምን ቻሌንጆች አሉ የሚለው እኔ አይ ቲንክ ፋይ ሲክስ ካየነው ነገር በጣም ብዙ ነገሮች መቀየር እንችላለን ብዙ ነገሮች ትራንስፎርም ማድረግ እንችላለን እና ኋቸው በጣም ሁለት ኢምፖርታንት ቻለንጆች አሁ ሌሎቹ የተባሉት እንዳለው ነው ኮረፕሽን እና ሰላም ነው ኮረፕሽን ሁላችንንም በጣም አፌክት እያደረገ ነው ያለው ምንሰራውን ስራ ምንሰራበትን ስፒድ ምንሰራበትን ኤፊሽንሲ ያለንን የስራ ተነሳሽነት ያለንን የስራ ሞራል በጣም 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 እየቀነሰው እያጠፋው ነው ያለው እና አም በዚህ ከቀጠለ ፖንት ኦፍ ኖ ሪተርን የምንሄድበት ነገር ሊመጣ ስለሚችል እዛ ላይ እንደ ሀሳብ ለምሳሌ ልናነሳቸው የምንችላቸው ነገሮች አሉ እርሱም የወሰዶች ያሉ እርምጃዎች አሉ ግን አንዱ ለምሳሌ በጣም ሀርሸር የሆኑ ፔናልቲዎች የሉም ለምሳሌ ቻይናን ብናይ ነ በዛ የሚያክል ኢኮኖሚ ውስጥ ያው ትንሻን ለአልፎ አልፎ ፖለቲሳይዝ የሚደረጉ ነገሮች ቢኖሩትም ፔናልቲዎቹ በጣም ሀርሸር የሆነ ፔናልቲ ቦዝ ሰጪውም ተቀባዩም ላይ ቢኖር ና አስተማሪ የሚሆን አይነት ነገር ቢሆን አንዱ ኢምፖርታንት ኢምፑት ነው ብዬ ማስበ ነው ሁለተኛው አሰራሮችን በተቻለ አቅም ዲጂታይዝ ማድረግ ብዙ የተጀመሩ ስራዎች አሉ ጥሩ ናቸው ግን እነዛ አሰራሮች ፉሊ ዲጂታይዝ ቢደረጉ ትራንስፓረንት ቢሆኑ ሰው የሚፈልገውን ነገር የሚጠበቅበትን ነገር የሚያደርገውን ነገር ቢያቅ ቢካምስ ዚር ፕሮዲ ት ዶክመንት አስክ ይህን ናሟል ይቻል እንደዚህ ልትል አትችልም እንደዚህ ነው ኤቨሪንግ ኦንላይን ይሆናል ታይም የተጀመሩ የዚህ የዲጂታይዜሽን ስራ አክሮስ ል ሴክተር ፓርቲላር በተለይ ፐብሊክ የሚጠቀምባቸው ሴክተሮች ላይ ቢበረታታ በዛው ልክ ለቅሞ ኦዲት አድርጎ ማውጣት ይቻላል የተወሰነ ንትን ካለ ማለት ነው ን ሰንድ ፖንት ው ሰላም ላይ ኖት ኤንፈሳይዜት መር ሁላችን የምንጋራው ነው እኛም የበኩላችንን አስተዋጽኦ ለማድረግ ዝግጁ መንግስት መንግስትም ይህንን ነገር በጣም ሲሪየስ ሊወስደዋል እስከዛሬ ትልቁ ትልልቁ ችግሮችም ተፈተዋል ስለዚህ አሁኑ የቀሩት ችግሮች ተፈተው ሁለቱ ኢምፖርታንት ላቸው ቻሌንጆች አድሬስ ይደረጋሉ የሚል እምነት አለኝ አመሰግናለሁ ስለተሰጠኝ ድል እጅግ አርጌ አመሰግናለሁ እውነት ለመናገር እኔ ዘመን እንደዚህ አይነት መሪ በማየቴ እውነት ፈጣሪን አመሰግናለሁ ማለት ለወጣቱ ምሳሌ መሆን የምትችሉ ታላቅ መሪ መሆናችሁን በዚህ አጋጣሚ መናገር እፈልጋለሁ አሁን ላይ አንዳንድ ነገሮችን የማነሳው ምንድን ነው በተለይ ከኮራፕሽን አንጻር ከመንግስት መስሪያ ቤቶች ከትንሽ እስከ ትልቅ ድረስ በትንሽ ስራ ብር ነው የምንጠየቀው ማለት ነው ማለት እኔ እስከማፍር ደርሻለው ወረቀት ደብዳቤ ለማቀበል አይን ይታያል ያው አንዳንዱ ደግሞ ቃልም ማውጥቶ ይናገራሉ ለዚህ ግን መፍትሄ ይሆናል ብዬ የማስበው ምንድን ነው እዛ ተቋም ላይ ያለው መሪ ሀላፊነት የሚሰማው መሪ መሆን መቻል አለበት ማለት ሀላፊውም እዚህ ነገር ላይ የሚሳተፍ ከሆነ ከስሩ ያሉ ሰራተኞች ያው ከዛ የተለየ ነገር አንጠብቅም ስለዚህ ትኩረት መደረግ ያለበት ያንን ተቋም የሚመራው መሪ ምን አይነት መሪ ነው ከሙስና የጸዳ መሪ ነው ወይ የሚለው ቢታሰብበት ብዬ አስባለሁ ያው አሁን ከሰሞኑን ከከተማችን የምናየው ነገር አለ እንዳየሁት ብዙ የንግድ ቦታዎች ፈርሰዋል እነዚህ ሲፈርሱ ያንን ለመተካት በየክፍለ ከተማው ከመንግስት የንግድ ማዕከሎች ቢገነቡ ምክንያቱም ከዛ ሲወጡ ሌላ ለማግኘት የሚቸገሩ ይመስለኛል አሁን ሰሞኑን አንድ የካስተም ኮሚሽን ቢሮ ሄጅ ነበረ እዛ መስሪያ ቤት ወጣቶችን በማየቴ በጣም ደስ ብሎኛል ሁሌ ማስበው አንዳንድ መስሪያ ቤቶች በእድሜ በጣም የገፉ ሰራተኞች አሉ ጥሩ ነው ወጣቱን ደግሞ ትንሽ ታሳቢ አልተደረገም ነበር እንደውም ሳናግራቸው ቀጥታ ትምህርታቸውን ጨርሰው እንደመጡ ምንም አይነት ልምድ እንዳልተጠየቁ ነግረውኛል ይሄ በጣም የሚያስደስት ነገር ነው ይሄ ነገር ተጠናክሮ ቢቀጥል ያው የደሏር ጥረት ተነስቷል እዚህ ላይም ትኩረት ተደርጎ ቢሰራ አሁን ላይ እኛ ደግሞ በጣም ችግር ያጋጥመን ያለው ምንድን ነው ከኢንፍሌሽኑ የሰራተኛው ሰራተኛው ደሞዝ ትንሽ ስለሆነ በጉልበት ጸብ በማንሳት ደሞዝ እንድንጨምር ምናም ምናም እንጠይቃለን መንግስት ቢቻል የደሞዝ ስኬል ቢወጣ ካልሆነ ደግሞ ሌላ አጋዥ ነገር ቢፈጠር ጥሩ ነው ብዬ አስባለሁ አመሰግናለሁ እኔ ወክዬ የመጣሁት የቴክኖሎጂ ኢንዱስትሪን ለማለት ችላለሁ ማንሳት የምፈልገው ነገር ሀገራችን ላይ በጣም ብዙ ችግሮች የሚነሱ ችግሮች አሉ በፖለቲካው በኢኮኖሚው ፎሪን ከረንሲ እየተባለ ና የእኔ ሀሳብ በተለይ የንግዱ ማህበረሰብ ከሁሉ ነገር በላይ የሚፈልገው ብዙ ነገር ተጠቅሷል ዛሬ የፎሪን ከረንሲ ብዙ ሲነሳ አይቻለሁም እኔ የተሰማራሁበት የስራ ዘርፍ የፎሪን ከረንሲ ምንጭ ነው ከፍተኛ የፎሪን ከረንሲ ማምጣት የሚቻልበት የስራ ዘርፍ ነው ብዙዎቻችን ክቡር ጠቅላይ ሚኒስቴርን ፎሪን ከረንሲ ይለቀቅልን ይሰጠን እንላለን አገር ውስጥ ፎሪን ከረንሲ የሚመጣው እንደምታውቁት እኛ በምንሰራው በምናስገባው ገቢ ነው እና ምናልባት ያላየ ነው የኢኮኖሚ ወይም የኢንዱስትሪ ቦታ ካለ የቴክኖሎጂው ዘርፍ ነው እና ከዛ ብዙ ፎሪን ከረንሲ ማምጣት እንችላለን አሁን በእኔ በምመራው መስሪያ ቤት ውስጥ ወደ ሶስት መቶ የሚሆኑ ባለሙያዎች አሉ እነዚህ በሙሉ በአሜሪካ በአውሮፓ ላሉ ደንበኞች ስራ እንሰራለን ገና ሶስት አራት አመታችን ነው ስራ ከጀመርን ግን ከፍተኛ ፎሪን ከረንሲ እናመጣለን ለመንግስትም በጣም ጥሩ ገቢ እያስገባ እንገኛለን ይሄ ሆኖ ሳለ እንደ ችግር ወይ መሻሻል ቢቻል ብዬ የማነሳቸው ሶስት ነጥቦች አሉ አንደኛው እኛ የተሰማራንበት የስራ ዘርፍ ክቡር ጠቅላይ ሚኒስቴር እንደሚያውቁት በጣም ትንሽ ነገር ነው የሚፈልገው የምንፈልገው ምቹ የሆነ እና የማያቋረጥ ኢንተርኔት ያስፈልጋል ከፍተኛ የሆነ ክትትል ያለበት የማይቆራረጥ ኢንተርኔት ሁለተኛው የኤሌክትሪክ ፓወር ምንም መቆራረጥ የሌለበት የኤሌክትሪክ ፓወር ከዛ ውጪ የሰው ሀይል የሰው ኃይሉን ሶልቭ የምናደረግባቸው በጣም ብዙ ሚንሶች አሉ አምሳ ዘጠኝ በላይ ዩኒቨርሲቲዎች አሉ እነሱን ጥራታቸውን ካሻሻልን ወይ ደግሞ ከዩኒቨርሲቲም ከወጡ በኋላ አፕስኪሊንግ የተለያዩ ነገሮች በመስራት ብቁ እንዲሆኑ ማድረግ እንችላለን መብራትና ኢንተርኔት ግን በእኔ አቅም ምንም ማድረግ አልችልም ስለዚህ ክቡር ጠቅላይ ሚኒስቴር ትኩረት ቢሰጥበት በጣም ባጭር ጊዜ በቢሊዮን ዳላር የሚቆጠር ገቢ ማግኘት እንችላለን እዛ ውስጥ አይሲቲ ፓርክ ውስጥ መግባት ቢፈቀድ ከፍተኛ ለዚህ ሪተርን ኦን ኢንቨስትመንት ከፍተኛ የሆነ ነገር ማምጣት ይቻላል እና እዛ ላይ ትኩረት ቢደረግ ክቡር ጠቅላይ ሚኒስቴር እግዚአብሔር ስጥልኝ አመሰግናል አመሰግናለሁ ክቡር ጠቅላይ ሚኒስትር እኔም ያው ቴክስ ሴክተር ላይ ነው ያለሁት ቴክ ሴክተሩን ያው አንድ ሁለት ፖይንቶች የተወሰነ ድግግሞች እንዳይሆን ግን ማጠንከርም ስለምፈልግ ነው ቴክ ሴክተሩ የኢኮኖሚው አንድ ትልቅ ፒላር መሆን ቢችል ልክ ማኑፋክቸሪንግን አግሪካልቸርን ቱሪዝምን ልክ እንደምንለው ሊያመጣ የሚችለው ለውጥ ቀላል የሚባል አይደለም በአለም ላይ ካየን አሁን ትላልቆቹ ቢሊዮነሮች ወይም ትላልቆቹ ካምፓኒዎች የቴክኖሎጂ ካምፓኒዎች ናቸው የዓለም ኢንዱስትሪው ቴክ ላይ ነው አርቲፊሻል ኢንቴሊጀንስ ነው እኛም እንደ ሀገር የዛ ተቋዳሽ መሆን እንችላለን ኢንዱስትሪውን እንደ አንድ ትልቅ ኢንዱስትሪ ብናየው እንደ የቁጥር ማሳያ እንዲሆን እዚህ አምስት መቶ ከፍተኛ ግብር ከፋዮች ተብሎ ካለው ሊስት ላይ ሳይ ቴክኖሎጂ ላይ ያሉ ካምፓኒዎች አምስት ስድስት ናቸው እንደ ሀገር አንድ ፐርሰንት ማይሆነው ነው እንግዲህ ኢኮኖሚው ላይ ትልቅ ኮንትሪቢሽን እያደረገ ያለው ከቴክ ሴክተር ከዛ በላይ ብዙ ማየት መቻል አለብን ፖሊሲዎች የብድር ፎሬን ከረንሲ የታክስ ኢንሴንቲቭስ እነዚህ እነዚህ ሁሉ ልክ ለሌላው ሴክተር እንዳሉት መኖር አለባቸው እኛ አንድ የክላውድ ሰርቪስ እስቲ ክላውድ ዳታ ሴንተሮች አይሲቲ ፓርክ ላይ ተገንብተው ተገንብተዋል ግን ባዶ ናቸው እነዛ ዳታ ሴንተሮች ውስጣቸው ሰርቪስ እንዲሰጡ እንደ ስራ አስተ ኢንቨስት እናርግና እኛም የተወሰነ ከባንክ ብድር እንጠይቅ ብለን ለማት ባንክ ፕሮፖዛል ስናስገባ ቴክኖሎጂ በእኛ ዘርፍ ውስጥ ተለይቶ የሚደገፍ ሴክተር አይደለም ስለዚህ ስፔሻል እንድታይላችሁ ከፈለጋችሁ ለብቻ ጠብቁና የፕሬዝዳንቱን ውሳኔ ጠብቁ ና ግን የግብርና ወይ ፋክትሪ ቢሆን ኖሮ ፕሮሰሱ ይሄድ ነበር ስለዚህ ቴክኖሎጂም እንደ አንድ ሴክተር የብድር የእንደዚ አይነት ሰፖርት የፖሊሲ ሰፖርት ካላገኘ የምንፈልገውን ይሄን ማክሮ የሆነውን ትልቅ ኮንትሪቢሽን ሊኖረ አይችልም ጥያቄ ሆን የማርኬት ጥያቄ ነው አንድ አሜሪካ ውስጥ ያለ ካምፓኒ ወይም ኢሮፕያ ውስጥ ያሉ ካምፓኒዎች የቴክኖሎጂ አውትሶርስ ለማድረግ ሲያስቡ ህንድ ነው ቅድሚያ የሚያስቡት ኢትዮጵያን የቴክኖሎጂ ዴስቲኔሽን ማድረግ እንዴት ነው የምንችለው ማፕ ላይ የምናስገባት ኢትዮጵያ ውስጥ ታለንት አለ ኮኔክቲቪቲ አለ አቅም አለ ለኢትዮጵያ ብንሰጥ እንዲሉ እንድናረጋቸው የፖሊሲ ትልቅ ሜጀር የመንግስትም ኢኒሽቲቭ ያስፈልጋል ኢትዮጵያን ማፕ ላይ ማስቀመጥ እኛም አንድ ላይ ብዙ ፎሬን ከረንሲ ጀነሬት አድርገን ኢኮኖሚውን ሰፖርት ማድረግ እንችላለን ብያምናለሁ እኒሽ በዳኒ የእኛ ፋሚሊ እዚህ ሀገር መቶ ሀያ ዓመት ነው የኖረ የኔ ኤ ነው የገቡ ወደ ኢትዮጵያ አሁን ትልቅ ችግር ለኛ ያለ የተወላጅ ኢትዮጵያዊ መታወቂያ የለም እሱ ስለ የለ አዲስ ካምፕኒ ማኮኮም አይችልም ልጆች ደግሞ ውጭ ሀገር ትምህርት ቸሪሽ መጡ እስከ አሁን ደረስ ቴተስ ክሊር አይደለም መኖሪያ ፊቃድ አለ ግን አዲስ ንግድ ፊቃድ ማውጣት አይችልም በአንድ ሀገር እኔ ዶሜስቲክ ኢንቨስተር ነው አዲስ ካምፕኒ ማኮኮም አይችልም

መጀመር ትልቅ ትምህርት የሚያስተምር ነገር ያየነው ያየ ነው ግን አንድ ነገር ልበል ከዛ ውስጥ የቀዳማዊ ኃይለስላሴን ቢሮ አይተን አሁን ደግሞ ላይ ያሉትን ወይም ደግሞ ከዚህ ወደ ኋላ አምስት አመት ሂደን ከዛ እሳቸው ከነበሩበት እስከዛ ድረስ እኛ የት ነበርንም ያስብላል አሁን ነው ትንሽ የሆነ በደንብ የምናየውን ነገር ያየ ነው በቢሮችም ደረጃ በሁሉም እጅግ በጣም ጥሩ ነው ላለሁ ከዚህ ባሻገር አሁን ከኤሌክትሪክ ተሽከርካሪ ጋር እኛ ፋሲሊቴት ማድረግ እንችላለን ለምሳሌ የተሰሩ ፓርኪንጎች አሉ አንድ ሺህ ተሽከርካሪ ይዛለ የአድዋ ፓርክ አንድ ሺህ ምናምን ተብሎ አንድ ሺህ ፕላስ ነው የትላንትና አክቹዋል ፊገሩን ባላስታውስም እዚህ አንድነት ፓርክም ያሉ ፓርኪንጎች አሉ ከዛ ውጪ ኮንዶሚኒየሞች የግል አፓርትመንቶች እጅግ በጣም ብዙ አሉ ና። ሶ እነዚህን ሁሉ የኤሌክትሪክ ተሽከርካሪ እንቀይር ከነዳጁ እንውጣና ቴክኖሎጂ እናድርግ ሲባል የሚያስፈልግ ግብአት አለ ቻርጅ መደረግ አለባቸው እያንዳንዱ ሰው ቤቱ ላይ መኖር ስለማይችል ማለት ነው እና እስቲ ለሙከራ ያህል እኛ ማምጠተን ቢሆን እንጀምርና እናሳይ ስራው ስለሆነ ግዴታ ፊቸሩን ፕላን አድርገን እንሰራለን የምንል ከሆነ ይህንን የምናደርግበት አግባብ ቢኖር የኤሌክትሪክ ፋሲሊቲ የሚሟላበት ምክንያቱም ስርፌዝ ይፈልጋል ፔትሮል ስቴሽኖች ላይ ስምን ታስበዋል ይህንን ተያይዞ ና ይህንን ለማለት ነው አመሰግናለሁ ይሄ እድል ስለደረሰኝ በጣም አመሰግናለሁ ከሁሉም በፊት ትላንትና በጎበኛ ናቸው ባየናቸው ጡሩ ጥሩ ስራዎች ማንኛውም ሰው ተነሳሽነት ውስጡ ተፈጥሯል ይሄ ሲባል ተነሳሽነት ውስጡ ተፈጥሮ ማየት ወይንም ደግሞ መስራት የሚፈልገው ነገር በውስጡ ይኖራል ማንኛውም ሰው ሲሆን ማለት ነው ሌላው ቢቀር ባለሀብቶች አሊያም ደግሞ ነጋዴዎች በጋራ ለሀገራቸው የሚሰሩት ነገር ቢኖር ጥሩ ነው ብዬ ነው ማስበው ነው ለምን ብንል በጋራ ለሀገር አንድ ነገር ላይ ትኩረት አድርጎ የሚሰሩት ነገር ቢኖር አንድ ለውጥ ይፈጠራል ብዬ አስባለሁ ያ ነገር ቢኖር እንደ ችግር እኛ በምናመርተው ምርት ላይ እውነት ምርቱ ተፈላጊ ነው አገሪቷም ላይ ስራ ይሰራበታል ለብዙ ወጣትም የስራ እድል ፈጥሯል ከዛም ባሻገር ደግሞ በኮትሮባንድ የሚገባውንም እቃ ለማስቀረት ችሏል እንደ ችግር አሁን ላይ እየተነሳ ያለው ነገር ምንድን ነው የማምረቻ ቦታ የለንም እየተከፈለ ያለው በወር ቢያንስ እስከ አንድ ሚሊዮን ስምንት መቶ ከዛ በላይ ነው ተሽከርካሪዎች ሁለት እግርና ና ሶስት እግሮች በማምረት ከውጭ ሀገር የተበተነውን አምጥተን እዚህ ላይ እየገጣጠምን ነው እንደ ችግር አሁን ላይ እየገጠመን ያለው ነገር የባንኮች አርቲጂስ የሚባለው መተላለፊያ ወይንም ደግሞ ከባንክ ወደ ባንክ ሊተላለፍ የሚችልበትን መንገድ ነው አንደኛው አንድ ባንክ ላይ ብር እያለ ሁሉም ሰው የሚጠይቀው አሁን ላይ ባለው የመንግስት ቀረጥንም ጭምር ንግድ ባንክ እንጂ ሌላ ባንክ ላይ እየተስተናገርን አይደለም ያሉት ባንኮች ቢያንስ 29 ወይ 30 ይሆናሉ የመንግስት ቀረጥን አያስተናግዱም ይህ እንዴት ሊፈጠር ይችላል ይሄም ነገር ታይቶ መፍትሄ እንዲያገኝ ነው የምለው አመሰግናለሁ እኛ እናንተ የጠራንበት ዋናው ምክንያት ሁለት መሰረታዊ ምክንያቶች አሉ አንደኛው ከፋም ለማም ከእነ ችግራችሁ ኢትዮጵያ ውስጥ ስራ የሚፈጥር ጭንቅላት ይሄ ጭንቅላት ነው። ይነስም የብዛን ብድር የሚጣ እዚህ ቤት ያለው ጭንቅላት ኢትዮጵያ ውስጥ አሁን ያለውን አደገ ተሻሻለ የምንለውን ኢኮኖሚ የፈጠረው ሁለተኛው በንጽጽር ቅድም እንዳልኩት ደግሞ እንደናንተ አይነት ስራ የፈጠሩ ሰዎች ቢኖሩም የተሻለ ታምኖ የመክፈል ዝንባይ ደግሞ ያለው እናንተ ጋር ነው በዚህ ምክንያት ነው እናንተ ጋር ብንወያይ ሀሳብ እናገኛለን ብለን ያሰብ ነው ለምሳሌ አንድ ወንድም ከዛ ስድስት ሺ ሰው ስድስት ሺ ሰራተኛ አለኝ ያለውን ወንድም ብናነሳ ብዙዎቻችሁም ይኖራችኋል ምን ማለት ነው ስድስት ሺ ሰው ማብላት አንድ ኢትዮጵያዊ ከራሱ አልፎ ስድስት ሺህ ሰው እያስተዳደረ እያበላ ምናልባትም ህይወታቸውን እያሻሻለ መኖር መቻል ማለት ምን ማለት ነው ስድስት ሺ ሰው የሚቀጥር አንድ ሚሊየን ሰው ቢኖርን ምን ያክል ስራ ፈጣሪ በሀገር ደረጃ ሊኖረን ይችላል ስድስት ሺህ ሰው እንጀራ ማብላት በከፍተኛ ደረጃ ቫሊዩ መደረግ አለበት መከበር አለበት አሁን ግብሩ መታመኑ ቀጥሎ ይመጣ ሆኖ ስራ መፍጠር በራሱ ሁለተኛ እኛ መንግስት ከግብር ባሻገር በየጊዜው ልመና ያበዛል እንደምታውቁት አምጡ አምጡ ይላል እዛ ላይም ብዙዎቻችሁ የድሃ ቤት ሰርታችኋል ትናንት አየ ነው የሚባለውን ነገር ትንሽም ሼር ቢሆን አላችሁላችሁ አብዛኛው ሰው እዚህ ያለ ሰው የሚሳተፈው ግብር ላይ የሚሳተፍ እሱ ነው መዋጮ ላይ የሚሳተፍ እሱ ነው ከዚህ አንጻር መንግስት የእናንተ ሁኔታ በተከፍተኛ ክብር ነው የሚያየው እንደ ተጠበቀ ሆኖ ግን ምንድን ነው በመንግስትና ስራ በሚፈጥሩ ኢንተርፕራ በሆኑ ባለሀብቶች መካከል ያለው ችግር ያላችሁ እንደሆነ ሁልጊዜም በችግር ላይ እንግባባለን ኢትዮጵያውያን በችግር ላይ መግባባት ችግር የለብንም ሽማግሌን ብጠሩ አርሶ አደርን ብጠሩ ማንም ብጠሩ ችግር ላይ እንግባባለን ወደ መፍትሄው ስንሄድ ነው ማንግባባው ለምሳሌ ኮራፕሽን የመንግስት ስልጣን ይዞ እናንተ ጋር መጥቶ መኪና ግዙልኝ ቤት ግዙልኝ ልጆችን አስተምሩልኝ እያለ የሚጠይቅ ሰው እንደ ሰላማዊ ሰው እንደ ኖርማል ሰው ተቀብላችሁ ክቡር ደናዋሉ ደናደሩ እያላችሁ ኮራፕሽን እንዴት እናጠፋለን እናንተ ሲባል እንግዲህ ኤግዛክትሊ እዚህ ያለው ሰው ላይሆን ይችላል ሀብታሞች ለማለት ነው ይህንን ነገር ትንሽ ጨከን ብትሉ ጥሩ ነው ባለስልጣናት ቤት የሚያስገዙ መኪና የሚያስገዙ ብር የሚቀበሉ ከሆነ ኮራፕሽን መስፋፋቱ ብቻ ሳይሆን ሰው በባህሪው አይጠግብም የገዛችሁላቸው ስሪ ቤድሩም ከሆነ አራት ይመኛል አምስት ይመኛል ማንሽን ይመኛል የሰው ሰው ባህሪ ነው እያደገ ይሄዳል ፍላጎቱ አንዴ እሱን ያስገዛው ሰውዬ እሱን ትቶ እሱ ጋር ይሄዳል እንጂ ማስገዛት አይተውም ይህን ልምምድ ከልብ ወስናችሁ ሌብነት አለ ብቻ ሳይሆን እናጥፋው ሰው በተሰማራበት የስራ መስክ በታማኝነት ማገልገል አለበት የሚለውን በከፍተኛ ደረጃ ብታግዙ ጥሩ ነው ጥሩ ነው የመንግስት ሰራተኞች በተገቢው ስራቸውን ሊሰሩ አይችሉም ወይም አልቻሉም የሚል በተለያየ መንገድ ሀሳብ ይነሳል አሁን ሲቪል ሰርቪስ ሪፎርም እናደርግ የእኛ መንግስት ፕሮፐርሊ ዴሊቨር እያደረገ አይደለም ብለን ስንነሳ ስራው ሳይጀመር ምን ያክል ዘመቻ እንዳለ አስቡት ችግር አለው ተቋሙ ተባለ አዎ ችግር አለው ገመገመን አጠናን ወደ እርምት ለመሄድ ግን በጣም አስቸጋሪ ነው ወይዘር ወይ እምነት ወይ የሆነ ነገር ይነሳ ሁላችሁም ኢንፍራስትራክቸር መገንባት አለበት ሰላም መጠበቅ አለበት ብላችኋል ትክክለኛ ነገር ነው ሰላም ለመጠበቅ መንግስት ሰላም ማስጠበቂያ ቱሉ አንዱ ገንዘብ ነው ገቢ ነው ምን ያክል ገቢ ነው ኢትዮጵያ የምታጣው የእኛን ድርሻ ካላሟላን በስተቀረ ከመንግስት ሳይድ ብቻ የምንጠብቀው የተሟላ ኢንፍራስትራክቸር አያመጣም ሰላም ተብሏል እውነት ነው ሰላም አስፈላጊ ነው ሰላም እንዲሟላ ግን ቅድም እንዳነሳውት ድሮ የኢትዮጵያ ባላባቶች መጠነኛ ሀብት ያላቸው ሰዎች አዝማሪ ቀጥረው ያጫውታሉ የተለመደ ነው ይሄ የሀብታምነት መለያ ድግስ ይደግሳሉ አዝማሪ ይመጣል ይገጠምላቸዋል ድሃው ራት እየበላ በግጥም ይተባበራል ይሄ ባህላችን ነው አሁን ደግሞ ሀብታሞች ዩቱበር ይቀጥራሉ ድሃው በላይክ እና ሼር ይተባበራቸዋል እና እነዚህ ሰዎች እንደፈለጉ እንደፈለጉ ሲያተረማምሱ ይውላሉ እነሱን ባንቀልብ ዩቱበሮችን ባንቀልብ ወንድሜ እንዳለው ወደ ስራ ወደ ኢንዱስትሪ ገቡ ነበር ለዚህም ኮንትሪቢሽናችን ምንድን ነው ብሎ ስራ ፈጣሪው ባለሀብቱ ግብር ከፋዩ ቢያስብ ጥሩ ነው እኛና እናንተ ከተባበርን ኮራፕሽን ይቀንሳል እኛና እናንተ ከተባበርን ሰርቪስ ቱ ሰም ኤክስተንት ሊሻሻል ይችላል ጫካ ላሉ ሰዎች ብር ባለመላክ ብትተባበሩ ይቀንሳል በነገራችን ላይ አንዳንድ አሁን በተለያየ ቦታ የሚታገሉ ሰዎች እስከ አስር ቤት በአባቱ በወንድሙ ያለው ሰው አለ በረሃ ታጋይ አታጋይ የሚባል ሰው በጣም ሀብታሞች ናቸው እዛ ተቀምጦ መነገድ የሚቻል ከሆነ ምን ሰላም ጋር ጋምን አመጣቸው ሰላም ከመጣኩ ንግድ የለም ማለት ነው ቤት አላቸው በተለያየ አካውንት ባንክ አላቸው በቅርቡ እንኳን አምስት ሚሊዮን ዶላር ከውጭ መጥቶ ይዘናል በአንድ ባንክ ከፍተኛ ብር ይንቀሳቀሳል ሀብታሞች ደግሞ ማወቅ መብለጥ መላቅ ስራ ይመስላቸው እዚህ የሚጫወታሉ እዛ የሚጫወታሉ እዚህኛ የተከበራችሁ ይላሉ እዛ ሲሄዱ እናንተ ጀግና የለም ይላሉ እና ሰዎቹ እየተታለሉ እንደ ስራ መስኪ ዘውት ሀገር ያምሳሉ ወጣቶች ያልቃሉ ችግር አለ በነዚህ ኤሪያ እናንተ ብታግዙን ልክ ልማት የድሃ ቤት ለመስራት እንደምታግዙት ከልባችሁ ወሰናችሁ ብታግዙን በተወሰነ ደረጃ ይቀንሳል አንዱ ማስረጃ የሆኑ የሆኑ ሰዎች ጠፍተው ይሄዳሉ ከዚህ ከቆየ በኋላ ስንሰማ ለምንድን ነው የጠፋው ሚስተር ኤክስ ጥሩት ወደ ሀገሩ ይመለስ ሲባል ሚስተር ኤክስ አይፈልግም? ያደረጋቸው ትራንዛክሽኖች ሁሉ ይታወቃሉ ስለሚያስብ አይፈልግም ግን እኛ እንደ መንግስት አንድም ባለሀብት ከሆነ ክልል ጋር ግጭት ስላለ ውጣ ያልነው ነው የለም ብዙዎቹ የወጡ አሜሪካን ሀገር ያሉ ትላልቅ ቤት ይገዛሉ ቆንጆ ቆንጆ መኪና ይገዛሉ ግን አይካና ሹሪው አምስት አመት ስድስት አመት አይቆይም ከዛ በኋላ ካልተሰራ በስተቀረ ኮምፒቲሽኑ ከፍተኛ ነው ከዚህ ሀገር የወጣ ነጋዴ ነጋዴ ነው ያልኩት አሜሪካን አገር ሄዶ ኮምፒት አድርጎ ያለውን ብር ሰስቴን ማድረግ አይችልም እንኳን ማትረፍ ምናልባት ልጆቹን አላቅም ይለያያል አውዱ ይለያያል ባህሪው ብዙዎቹ የሄዱት እዚህ ካላስነገዱ በስተቀረ ሰርቫይ ማድረግ አይችሉም እዚህ ይነገዳል ብሩ ይወጣል እነሱ አሁንም አለን ይላሉ እዚህ አካባቢ ብታግዙን ጥሩ ነው እኔ ግን በርግጠኝነት ለነግራችሁ ምፈልገው ሁላችሁም ባልል እዚህ ቤት ካላችሁ 90% ሰዎች ባለፉት አምስት ስድስት አመታት ሀብቱ ደብል ያላደረገ ሰው የለም እዚህ ጋር ብር ታከማቻላችሁ ግን ኤኮ የምታደረጉት ችግር ነው ኤኮ የምታደረጉት የብር ችግር የዶላር ችግር የምናምን ችግር አሁን ምርር ቅደም የሚያነሳው የቢዝነስ ኢንቫሮንመንት ቢዝነስ ዞለባዎት ማርኬቲንግ አንተ ዶላር የለም ሰላም የለም መንግስት የለም ሌብነት ነው እያልክ የውጭ ሰው መጥቶ እንዲሰራል ይጠብቃል የውጭ የማርኬቲንግ ስራት እንደዛ አይደለም ይሄን እንደ ሀገር ብታስቡበት ጥሩ ነው ብዙ ሀገራት ችግር አለባቸው ብዙ ሀገራት የማይመች ስራ ኤንቫይሮንመንት አላቸው ግን የውጭ ሰው ሲያገኙ እንደዛ አይደለም ያደርጉት እንደዛ ያደርጉ እናንተም ታቁታላችሁ እንዴት ኮሙኒኬት እንደሚያደርጓችሁ ስለሚያወሩት የብር ቁጥር ስትገናኙ ሰላሳ ብሌን አርባ ቢሊዮን ብለው ተስፋ አድርጋችሁ አብራችሁ ልትሰሩ ስትጀምሩ ብሩ የለም ወደ ዋና ዋናዎቹ ጉዳይ ለመምጣት ከታክስ ጋር ተያይዞ እኛ ስንከተል የነበረው መንገድ የታክስ አድሚኒስትሬሽን መዘመን አለበት ኢትዮጵያ በታክስ ማግኘት የሚገባትን ገቢ ካላገኘች የምናስበውን ብልጽግና ልናረጋግጥ አንችልም ብለን በርካታ ህጎች አሻሽልናል ህግ ባሻገር ቴክኖሎጂ አሁን ወንድም ያነሳው እንደተጠበቀ ሆኖ በሞባይል መኒ ከሰው ጋር ሳትገናኙ ብር መክፈል እንድትችሉ የተሞከሩ ሙከራዎች አሉ ከአመራር ከሰራተኛ ሙከራዎች አሉ ሁሉም ቴክኖሎጂካል ቶትስ እና አይዲያስ ሲመጡ ሬዚስታንሱ ከባድ ነው አይፈለግም ምክንያቱም የተለመደውን ነገር ማስቀጠል ስለሚፈለግ ሰው አይፈልግም ግን የታክስ አስተዳደር ብናሻሽል የተወሰነ የታክስ ሁኔታችን ከተቀየረ የምናስበውን ነገር ለማሳካት ያስችላል ተብሎ ሙከራዎች ተደርገዋል በህዝብ ሳይድ ያለው ምንድን ነው አንደኛ ህግን አክብሮ ግብር መክፈል ባህል ያደረገ ማህበረሰብ የለንም ግብርን ማጭበርበር እንደ ሌብነት አይታሰብም በእኛ በኩልም የማስከፈል አቅም የለንም እንደ ተቋም ኦቶሜትድ የሆነ ግልጽ አሰራር ያለው ሰዎች እንዲከፍሉ ኢንኮሬጅ የሚያደርግ ብቃት ያለው ተቋም አልፈጠርም በዛ ሳይድ ህግ አክብሮ መክፈል የለም በእኛ ሳይድ አቅም የለም ሶስተኛ ኢንፎርማል ሴክተሩ ኢንፎርማል ኢኮኖሚ በጣም በጣም ትልቅ ነው ከፎርማሉ በላይ የኢትዮጵያ ኢንፎርማል ሴክተር ግዙፍ ነው ሰው በፎርማል መንገድ ባይሰራም ኢንፎርማሊ ማትረፍ መነገድ መሸጥ ስለሚችል ወደ ሌጋል ለመምጣት የተወሰነ ውስነት አለ ሶስተኛው ታክስ ቤዝ ነው እኛ ለውጥ ከመጣ በኋላ ከአመት ከሁለት ዓመት በኋላ ኢትዮጵያ ውስጥ ግብር ከፋይ የፌዴራል ግብር ከፋይ አርባ ሺህ ሰው ብቻ ነበር የታክስ ቤዝ እናስፋ ብለን ከ2012 እስከዚህ ዓመት ድረስ 3 4 አራት ዓመት ገደማ ነው ስራ አሁን 61 ሺህ ገብቷል ከፋዩ ኢትዮጵያ ግብር መሰብሰብ ከመጀመረች ጊዜ ጀምሮ እስከ 2012 40 ሺህ ሰው ለፌዴራል መንግስት ግብር የሚከፍል ከነበረና በ3 እና 4 አመት ጊዜ ውስጥ ቤዙን አስፍተን 50% ጨምረን 61 ሺህ ካደረስን በቂ ባይሆንም ለውጥ አለ ማለት ነው። ለውጥ ማለት ነው። በእኛ ጂዲፒ ውስጥ 30% ድርሻ ያለው ግብርና ነው። እንደምታቁት ማዳበሪያ ይጠይቃል ኤክስቴንሽን ባለሙያ ይጠይቃል ትራክተር ይጠይቃል ምርጥ ዘር ይጠይቃል ከዚህ ከ30 ፐርሰንት በላይ ሼር ያለው ግብርና ኦልሞስት ዜሮ ነው ምንም አይነት ግብር አይከፈልም ማዳበሪያ ማምጥተን ምርጥ ዘርን ማመጥተን ትራክተርን ግብር አለመክፈል ሳይሆን ካመረተ በኋላ ሆርድ ማድረግ ደግሞ መያዝ ደግሞ እንደ ፋሽን ተለምዷል ከመረተ በኋላ ምርት ማውጣት አለብኝ ከሚል ስቶር አድርጎ ማቆየት እንደዚህ አይነት ቤዞች እየሰፉ ካልሄዱ በስተቀረ ችግር አለ አትቲዩድ ቅድም በስራ ባህል ያነሳው በስራ ባህል ብቻ አይደለም አትቲዩድ ችግር ያለው በነጋዴው ሳይድም ከፍተኛ ችግር ስላለበት በዚያም በዚህም ሳይድ ቢታይ ጥሩ ነው በ ለውጥ ሲመጣ የኢትዮጵያ መንግስት 235 ቢሊየን ብር ነበር ገቢ የሰበሰበው ያኔ ከነበረው ጂዲፒ አንጻር ከ10 ከፍ ይላል አሁን የዚህን አመት ትቼ የባለፈው ዓመት ቢሊየን ብር ሰብስበናል በጥሬው ስታዩት ባለፉት አምስት ዓመታት የሚሰበሰበው ግብር በእጥፍ ከፍ ብሏል ቤዙም ስለሰፋ ነገር ግን የእኛ ጂዲፒ አሁን ወደ ዘጠኝ ትሪሊየን የተጠቃ ነው በብር ከዘጠኝ ትሪሊየን አስራ አንድ ፐርሰንት እንኳን ግብር ብንሰበስብ አንድ ትሪሊየን በአመት መሰብሰብ አለብን ማለት ነው አሁን አምስቱ አምስሰባት ከሆነ መሀል ላይ ከአራት መቶ ቢሊየን በላይ የለም ገንዘብ ማለት ነው ከባንክ ጋር ተያይዞ በከፊል ሀሳባችሁን እጋራለሁ አሁን በጣም የተለጠጠ ፍላጎት ነው ያላችሁ ለምሳሌ የዛሬ አምስት አስር አመት ለድሬዳዋ ሲሚንቶ ፋብሪካ የኢትዮጵያ መንግስት አስር ሚሊየን ብር ሀያ ሚሊዮን ብር ዶላር ቢያበድረው በጣም በጣም ደስተኛ ነበር ለሚ ግን በጣም ትልቅ ነው ኢትዮጵያ የምታመርተውን ግማሽን ያክል ያመርታል መቶ ሚሊዮንም ብንሰጠው ያንስብኛል ነው የሚለው ብዙ ምክንያቱም ኢንቨስትመንቱ ትልቅ ስለሆነ አሁን ኢንቨስት በሚያደርገው ሳይዝ ነው ዲማንድ የሚያደርገው ከኛ እንጂ ከነበረው ለምምድ አንጻር አይደለም ለምሳሌ በ2011 አስርን ትቼ ነው ዝቅ ስለሚል በ2011 45 ፐርሰንት ዲስፐርስመንት የሄደው ለግል ሴክተር ነበር 2010 ያንሳል በ11 ዝቅ አድርገን ዘንድሮ ግን አምና 2015 86% የአጠቃላይ ባንኮች ብድር የሄደው ለግል ሴክተር ነው ኢን 3 ከ45% 86 አድርሰናል ያኔ የግል ባንኮች በወንድ 27% ስለሚገዙ እንደምትጠቁት ለማበደር የሚያስችል አቅም አልነበራቸው በ2011 236 ቢሊየን ብር ነበር ያበደረው ባንክ አጠቃላይ ባንኮች ለግል ሴክት የሰጡት 236 ቢሊዮን ብር ነበር ባለፈው አመት ግን 547 ቢሊየን ብር አበድረዋል። አክችዋል ፊገር የምታዩ ከሆነ ማለት ነው አሁን ብሩ እያነሰ ሄደ ሳይሆን መባል ያለበት የእኛ ዲማንድ እያደገ ነው ተፈተናል ብዙ ስራን ያለን ብዙ ስራ ስላለን በምንሰራው ልክ ብር አቅርቦት በቂ አይደለም ሲባል ትክክል ይሆናል አክችዋል ፊገሩ የሚናገረው ግን እናንተ የምትሉትን አይደለም አሁን እኔ መንግስት የሚወስዱን አብዛኛውን ሼር ወደ ግል አዞወርኩ ከ4586 ኢማጂን አድርጉ እናንተ እንደገና ብድሩን ከ230 6 ቢሊየን 550 ገደማ ቢሊዮን ያስገብቸዋለሁ እዚህ አድጓል ብሎ መተው ይቻላል መተው ይቻላል ይሄ የሎካል ብድር ነው የውጭውን እንደሞ እንመልከት እኛ ወደ ቢሮ ስንመጣ 58 59% የኢትዮጵያ ጂዲፒ እዳ ነበር ይሄ በተደጋጋሚ ተብሎ አልታጣላችሁ እዳ ብቻ ሳይሆን ኮመርሻል ሎን ኮመርሻል ሎን ከባለፈው ፓርላማ እንዳነሳሁት አራጣ ማለት ነው በአራጣ የመጣው እድገት ውሸት ነው ምክንያቱም አራጣ በደሪ ላንተ አንድ ቢሊዮን ኮሚሽን 100 ቢሊዮን ምናምን እያለ ብዙ ነገር ስላለበት በውስጡ ትክክለኛ ፋይናንስ አይደለም ኢትዮጵያ ከምታመጣው ከምታመነጫው የውጭ ምንዛሪ ኢንአቨሬጅ ሁለት ቢሊየዮን ዳላር ከፍል ነበር ላለፉት ዓመታት ኢንአቨሬጅ ለነዳጅ በአቭሬጅ አራት ቢሊዮን ገደማ እናወጣል ስድስት በሉት ለማዳበሪያ በአቨሬጅ 1ንድ ቢሊየን ገደማ ያወጣል ሰባት በሉት መድኘትም ምናምን አትቁጠሩ ይቅር እዳ ባለፉት አራት አምስት ዓመታት ዶላር ከፍተናል ብዬ ባለፈው ያነሳሁት የመንግስት ብቻ ነው የአየር መንገድ ኢትዮ ቴሌኮም አይጨምርም መንግስት የከፈለውን ነው ያነሳሁት እነዛ ቢጨምሩ ከ ስር ቢሊዮን ዳላር በላይ እዳ ከፍተናል ስለከፈል ከጂዲፒያችን ያለው እዳ በከፍተኛ ደረጃ ቀንሷል አሁን ቀንሷል እኛ ቀንሶም እያለ እዳን በሚመለከት በአለም አደባባይ ሁሌ የምንጮሁበት ዋናው ምክንያት ያ እዳ ከሞላ ጎደል አራጣ ኢትዮጵያ ያልገባ የት እንደገባ የማይታወቅ እዳ እየከፈልን ስለሆነ ነው እዳችሁን አስተካክሎ ምንለው ኮመን ፍሬምወርክ የሚባለው ዋና ሀሳብ አንከፍልም ሳይሆን ይሄ አራጣችሁን ወደ ኮንሴሽናል ሎን ቀይሩልን ነው እንክፈል ግን ትክክለኛ የተሻለ የብድር ስርዓት እንከተል ባለፉት አመታት እንደው ጥቂት ዳታ ብቻ ብወስድ ወደ 6500 አይተምስ የእቃ አይነት በየአመቱ ኢትዮጵያ ይገባሉ። በተለያየ ነጋዴ ከነዚህ ውስጥ በ2013 14 ቢሊዮን ዳላር ነው እቃ ያስገባ ነው ኢምፖርት ከዚህ ውስጥ 1ስ ነጥብ ምናምን ቢሊዮን የፕራይቬት ሴክተር ነው

ነዳጅ ኢትዮጵያ ከሞላ ጎደል 15 ሚሊዮን መኪና አላት አሁን ከሞላ ጎደል 15 ሚሊዮን መኪና ውስጥ 15% ብቻ ነው የመንግስት 85% የግል ነው የመኪናው ቁጥር ሰብሲዲ እናረጋለን ስንል 85% የመኪና ኦውነርስ ኢንዳይሬክትሊ ሰብሲዲ ይደረጋሉ ማለት ነዳጅ አንድ ቢሊዮን መንግስት አስገባን ላለን እንጂ 85 ፐርሰንቱን ነዳጅ አቬለብል ማድረጋችን ብቻ ሳይሆን ሰብሲዳይዝ እናደርጋለን ከምናገኘው ዶላር ላይ ከ17 ቢሊዮኑ 11 ለፕራይቬት ሰተን ስድስቱን ያዋለው ነዳጅ እዳ ክፍያ ና ማዳበሪያ ነው እዳም ባንከፍል ለእናንተ ብናቀርበው ገንዘቡን አይሆንም ነዳጅም ባናመጣና ብናበድራችሁ ነዳጅ ከሌለ አትችሉም ማዳበሪያም ባንመጣ አሁን ኢንፍሌሽን የሚባለው ስንዴ ባናመርት ምን ሊሆን እንደምችል አስቡት ታክስ ማበረታቻ ደግሞ የለም አንብረታታም እንዳትሉ 2011 49 ቢሊዮን ነው ዲቲ ፍሪ የገባው አኑዋሊ ባለፈው አመት 86 ቢሊየን ብር ዲቲ ፍሪ ነው ለማን ነው ዲዩቲ ፍሪ የሚሰጠው ለእናንተ አይደለም እንዴ ዲቲ አድጓል ሎካል ብድር ዲስፐርስመንት አድጓል የውጭ ምንዛሪ መንግስት ከዚህ ቀደም አብዝቶ የሚወስደው ወደ እናንተ ዞሯል አሁንም ያልበቃበት ምክንያት በዛ ልክ ፕሮዳክቲቭ መሆን ስላልቻለ ነው ፕሮዳክቲቭ መሆን አልቻለም ፕሮፐር የገበያ ስርዓት ተከተለም አንሰራም ለምሳሌ ኮንትሮባንድ ባለፉት ባለፈው ዓመት ብቻ ከ11 ቢሊየን ብር በላይ የኮንትሮባንድ ቃ ተይዟል ይሄ ድረስንበት ነው ያልደረስንበት ደግሞ አስቡ ስንጥፍ እንደሆነ ኮንትሮባንድ ስላለ ኢንፎርማል ማርኬቱ ሰፊ ስለሆነ ብዙ ገንዘብ ባልተገባ መንገድ ይወጣል በ320 ገደማ ተቋማት ላይ ብቻ ኦዲት ተደርጎ ሁሉ ጋር ቢደረግ አላቀ ምን ያክል እንደይመጣ ከ4500 ድረስ በላይ ተጨበረ ነው የተገኘው ሶስት ሀያ ተቋማት ብቻ ታይተው ማለት ነው ከአምስት ቢሊየን ብር በላይ ገቢ ማስገባት ሲገባቸው ያጭበረበሩት ተገኝተዋል። እና ሲደመር ብር የዛ የሶስት አራት አመት ከነበረው በእጥፍ ነው እያቀረብን ያለ ነው አንድ የውጭ ምንዛሪ በእጥፍ ነው እያቀረብን ያለ ነው ሁለቱንም ደግሞ መንግስት ከሚወስደው አብዛኛውን ለግል ነው የሰጠን ያለ ይሄን ከተስማማን በኋላ የሚቀርበው ብድር በቂ ነው ወይ የውጭ ምንዛይ በቂ ነው ወይ ከሆነ ክርክሩ በፍጹም በቂ አይደለም በቂ ለሚ ጥሩ የጆይንት ቬንቸር ኤግዛምፕል ነው ብዙ አይዮ እንዳለው በጣም ተስፋ የሚጣልበት ፕሮጀክት ነው ግን ብዙ እንጠብቃለን ብዙ ገና ብዙን እንጠብቃለን አሁን ብታስቡበት ጥሩ የሚሆነው ብረት ላይ ከፍተኛ ፍላጎት አለ ሮ ማቴሪያል አለ በግለሰብ አትምጡ እዚህ ያላችሁ ሰዎች በጋራ ሆናችሁ ትልቅ ብር ስለሆነ የልክ ባንክ እንደመሰረታችሁት በጋራ ሆናችሁ ምትመጡ ከሆነ ነገ ጠዋት ብረት ላይ ልንሰራ እንችላለን ፍላጎት የፊኒሽንግ ማቴሪያል እንጨት ማርብል ላይት የላይት እቃዎች ከቱርክ የምናመጣው ከዱባይ የምናመጣውም በበልክ ለማምረት በጋራ ብትሆኑ ብዙ ትብብር እናደርጋለን ስለምንፈልገው ሲሚንቶ እየተፈታ ስለሆነ አሁን ሲሚንቶ አላችሁ ከዚህ ስብሰባ በኋላ ጫካን የምትጎበኙ ከሆነ ከፍተኛ ፍላጎት አለ አሁን ሪል ጫካ ለመግባት ሆቴል ለመግባት ከምዕራቡም ከምስራቁም ከፍተኛ ፑሽ አለ እኛ እስካሁን ይዘነዋል ዛይታ ያላችሁ በግለሰብ አንሰጣችሁ ከወሰዳችሁ በኋላ ባንክ ብድር ስለምትሉ ማለት ነው በጋራ ግን ኩባንያ የምትፈጥሩ ከሆነ እናንተ እያላችሁ ለውጭ እኛ አንሰጥም ቅድሚያ እናንተ ሰጣለን ኳሊቲ ኳሊቲ ጊዜ ኮምፕሮማይስ አናደርግ ማለት ነው ኢዩ ዛሬ ተደራጁ ኑ ተወስዳላችሁ ነገር ሳት መጡ ግን በግል መሬት አጥሬ ባንክ የሚበደርበት ካላችሁ እሱን አስተራረኛ ስለማንወደው ብዙ አንተባበርም በኋላ ስታዩ በቦይለሚ አፕሮች በጆይንት ቬንቸር ሚሁን በጋራ ከሰራችሁ ቅድሚያ በብረት በሪል ስቴት በቤት ውስጥ የፊኒሽንግ ፊኒሽንግ ማቴሪያል ኢትዮጵያን ብትሳተፉ ያዋጣል እኛም ብናገዝ ደስተኞች ነን የፕሮፐርቲ ጉዳይ እኛ ማስበንበታል ህግ ሊሻሻል ስለሆነ እናያለን አብረ አዲስ አበባን በሚመለከት ሰሞኑን እንደምታየት በጣም ብዙ ቦታ እየፈረሰ ነው ለምንድን ነው እንደሆነ የወደፊት የኢትዮጵያም የአፍሪካም የዓለምም የኢኮኖሚ ዳይሬክሽን 7 አይቲ እና ቱሪዝም ነው ሰርቪስ ነው ሀብት ያለው እዛ ነው ቱሪዝም እና አይቲ በባህሪያቸው ደግሞ ኤርጎኖሚክስ በጣም ኢንፍሉዌንስ ያደርጋቸዋል የተስተካከለ ኤንቫይሮመንት ካሁን ይረበሻሉ አዲስ አበባን ካልቀየርን በስተቀረ የምናስበውን ያክል የውጭ ሀብት ልናመጣ አንችልም። ዱባይ እንዴት ገንዘብ እንዴት አጣላችሁ እናንተ ለእናንተ መንገድ አያስፈልግም ኢንፍራስትራክቸር የሚታዩ ነገሮች በጣም በከፍተኛ ደረጃ ሀብት ይስባሉ ማግኔቲክ ፓወር አላቸው ለምሳሌ ሸራተን የዛሬ አምስት ዓመት ሸራተንን ግዛ ብትሉኝ አንድ ቢሊዮን ዳላር የምገዛ ቢሆን ዛሬ ክሎት ገዛለ ፍሬንድሺፕ ከፍል ለፊት አለ ሳይንስ ሙዚየም ከዛ አለ መንገድ ተመልከት ይሄ ሁሉ ኔበርሁድ ፕሮፐርቲውን ከፍ ያደርገዋል አሁን የሚፈርሰው እንደሚባለው አይደለም እኛ አንቆይም አምስት ስድስት ወር ነው እንጨርሳለን ለምሳሌ ቦሌ መንገድ ቦሌ ስትሪት እኛ የምናስበው ብዙ ሀገር ሄዳችሁ ወክ የምታደርጉባቸው አይነት ስትሪቶች እንዲሆን ነው አብዛኛው ሰው እግረኛ ስለሆነ የባይክ ሩት ካልጨመር ሰፊ መንገድ ካላደረግን የሚታይ ላይት ካላስቀምጥን በስተቀረ ቢያንስ ቢያንስ የቦሌ መንገድ ቢያንስ የጫካ መገናኛ ሲምሲ መንገድ ቢያንስ ሜክሲ እነዚህ ዋና ዋናዎቹ አዲስ አበባ ላይ ትልቁ ደህንነትና ችግር ያለው ሴንተር ነው ይሄ መርካቶ ፒያሳ ሜክሲኮ ምናም ይባለው ነው ሴሚሲ እንደዛ አይደለም ለቡ እንደዛ አይደለም ዋናው ችግር ያለው እዚህ ነው ዋናውን ችግር ደፍረን ብናፈርሰው ታዩታላችሁ በአምስት አመት ከተማም እንደሚሆን በዚህ ሂደት ውስጥ በግለሰብ ደረጃ አጥር የተነካብኝ ብሎ የሚያዙ ሰዎች ይኖሩ ይችላሉ ባለስልጣን ያስቸግሩናል ባለስልጣናት አጥር ሲነካባቸው የሚፈርስበት ስለሆነ የመንግስት ቤቶች ስለሚፈርሱ ክራይ ቤቶች የመንግስት ክራይ የሚያከላይ ቤት ይጨኋል የቀበሌ ቤት የሚያከላይ ይጨኋል ብዙ ኑ ያለው ጨክነን ካላፈረስን ግን አገር አይሰራው እናንተ እንደምታውቁት ፋብሪካ ስሰሩ መጀመሪያ ተቆፍራላችሁ ታፈርሳላችሁ በዛ መንገድ ነው ሚሰራው ይር እናየዋል አዲስ አበባን ቼንጅ ያኔ በጣም ቱሪስት ይመጣል ያኔ እናንተ ፕሮፐርቲቭ ቫሊዩ ይኖረዋል ያኔ ለውጭ እንኳ ብን ከፍት የእናንተ ፕሮፐርቲ ቫሉዩ ስላለው ይሄ ሻንቲ ሰፈር ነው ተብሎ አይጣልም አሁን ባንኮች እንክፈት እኮ ያልነው ፎቅ ከሰሩ በኋላ ነው ቦታ ሰተን ፎቅ ከሰሩ በኋላ ትንሽ ገንዘብ ካገኙ በኋላ በብላክ ማርኬት ሲያስቸግሩን በቃ እንክፈትባቸው አለ ኮምፒቲሽኑ ካበረታቸው ብለን የእናንተን ፕሮፐርቲ እንደዛ ከፍ እንዲል የሚያደርግ ስለሆነ የአዲስ አበባን አትሊስት እናንተ በትዕግስት ጠብቁ ከማማት ወጥታችሁ አፈረሱ ምናም ትታችሁ በትግስት ጠብቁ ኢነይር ታይም ማክሲመም ከተማውን ካለበት ደረጃ ከፍ ስናደርገው ልጆቻችሁን ዱባይ ከምትወሱ ታቆያላችሁ እዚህ ማለት ነው ሰላም በሚመለከት ሁላችሁም ብላችኋል በጣም ጥሩ ሀሳብ ነው ሽማግሌነን እድሜያችን ልምዳችን ያላችሁ ሸምጉሉ እኛ ኮን ፈልገው ሰላም እኔ ማረጋግጥላችሁ መንገድ በሽፍትነት በሬብልስ በሚመስል ነገር ከእንግዲህ በኋላ የኢትዮጵያን መንግስት መጣል ሳይሆን መነቅነቅ አይቻልም በጣም የተለያየ ነው ብቃታችን አለ የሚለያየው ኮንቪክሽናችን ይለያያል እሱ ብር ነው የሚሰበስበው እኛ ስራ ነው የምንሰራው እና እና እያደረግን ያደረግን ያለነውን በቀላሉ የሚሆን አይመስለኝም እነሱ ሰዎች ግን ልብ ገዝተው ከመጡ በጣም በጣም በደስታ እንቀበላለን ሞክሩ በሁሉም በምትችሉት መንገድ ሞክሩ ከኤሌክትሪክ ጋር ተያይዞ ወንድሜ ያነሳኸው ችግር ለምሳሌ አሁን ቦሌ መንገድ የምናፈርሰው ወይም ፒያሳ መንገድ የምናፈርሰው አሮጌት ብቻለ የምናፈርሰው እዛው ላይ ፋይበር እንዘረጋለን እዛው ላይ ሽቦ በየቦታ ያለውን እንቀብራለን የውሃ መስመር እንዘረጋለን ዩቲሊቲስ ቢሊየንስ እያወጡ ነው ያሉት ለምንድን ነው ኢትዮጵያ ውስጥ ነው ኢትዮጵያ አዲስ አበባ ውስጥ ከዚህ ጀምረህ ሜክሲኮ ብትነዳ ላይት አለ ጭለማ አለ ላይት አለ ጭለማ አለ ኮንቲኒውስሊ አይቻልም መብራት ምን ይፈልጋል ኢንፍራስትራክቸሩን ካልቀየር ነው በስተቀረ ሽቦ የተቀጣጠለ ስለሆነ አንተ የምትፈልገውን የኤነርጂ ና የዳታ ኢንተርኔት አክሰስ ማድረግ አትችልም ወይ ፓወር ዳውን ያደርጋል የአንተ ባያደርግ ቢቴሱ ዳውን ያደርጋል ሰፈሩ ዳውን ያደርጋል እሱኑ ይቀየርን ያለ ነው አሁን አንተ ዳታ ፈልጋል ኤሌክትሪክ ፈልጋል በቃ የምናፈርሰው ለሱ ስለሆነ ከኛ ጋር መቆም አለብ አፍርሱ በርቱ እያልክ ማለት ነው ካልፈረሰም there ነው ወይ ፒያሳ አካባቢ ቆም ወስዳችሁ ኑሮ እኮ አይደለም እዚህ ያለው እኮ ኑሮ አይደለም በላስቲክ ላይ ላስቲክ አንድ ምንድር በጋራ አንሽንት ቤት የለው ሻወር የለው እሱን ካልቀየርን በስተቀረ የምናስበው ነገር ለናመጣ እንቸግራለን ጨከን ብትሉ እናንተ ጥሩ ነው ብታግዙ እናንተ ላይ ብረታውት ለምን ነው እናንተ ስለሚገባችሁ ብዬ ነው ገበያ ውስጥ የኤሌክትሪክ ሽቦ እናመርታለን ገበያ ውስጥ ኳሊቲ ችግር አለ ከህግ ውጭም ይነገዳል ለተባለው በቅርቡ ተነስቶ ነበር ጉዳዩ ለሀገር ውስጥ ማርኬት ቅድሚያ እንስላን በዛ ይመለሳል የውጭ ሀገር ቤት ግዥም ኦልሞስት ፋይናል ደረጃ ነው ህጉ ሊወጣ ሁለት ነገር እንቀይራለን አንደኛ የውጭ ሰዎች ፕሮፐርቲ ኦው እንዲያደርጉ ህግ እናወጣለን ሁለተኛ እስከዛ ድረስ እንደምታውቁት ለምሳሌ ስታርባክስ ወይም የሆነ በማርክ የሚሸጥ ሱቅ ኢትዮጵያ አይገባም ታውቃላችሁ ማሰራጨት ስለማይፈቀድ አሁን እንፈቅዳለን ምንፈቅደው ለምንድነው ኢትዮጵያ ሞሌላት የላት የሚባል ከፍተኛ ክስ አለብን ሞሎች እየበዙ ነው ሞሎቹ ደግሞ ሲሚስ እየተገነቡ ያሉት የሚጠይቁት ጥያቄ ይህን ጥያቄ ነው ስታንዳርድ ያላቸው ሱቆች ዱባይ እንደሚታየው ናይሮቢ እንደሚታየው ኢትዮጵያም ውስጥ ይፈለጋል እስካሁን ዘግተናል አሁን ትንሽ ይከፈታል ተዘጋጁ እንግዲህ እናንተም ማለት ነው ቴክኖሎጂ ጋር በሚመለከት ፋይናንሽል እንክሎዥን እንዴት ገንዘብ መቅረብ አለበት እንዴት ይመራ የሚለው ጉዳይ ላይ ሰሞኑ ስለምንወያይ ያሰብናቸው ጉዳዮች አሉ እሱ እናያለን አይሲቲ ፓርክም ብትገቡ ጥሩ ነው እንዳላችሁት ብትገቡ የእኛም ፍላጎት ለምን አትገቡም ስለሆነ ብትገቡ ጥሩ ነው የፖሊሲ ለውጥ በፍጥነት ይቀያየራል መመሪያ ለውጥ የተባለው የለም እንዳድል በጣም ብዙ እየቀያየርን ነው ያለ ነው ግን ስፔሲፊክ ካልሆነ እቸግራለሁ የምንቀይራቸው አብዛኛው ጉዳዮች ለእናንተ በር የሚከፍቱ የሚያሰፉ እንጂ የሚያጠቡ ህጎች አይደሉም እስካሁን ያሉት ሊዝ በዶላር የተባለው ግን ኮምፕሊትሊ አልገባኝም ሱ እኛ ኢንዱስትሪያል ፓርክ ላይ የነበረን አቋም ምንድን ነው ኢንዱስትሪያል ፓርክ ለኤክስፖርት ስለሚያስፈልገን የውጭ ኢንቨስተር ካልሆነ በስተቀረ በኢንዱስትሪያል ፓርክ ውስጥ ገብቶ አይሰራም የሚል ህግ ነበር ከዚህ ቀደም። እና ፋብሪካ የሚሰሩ አሁን እሱ እንደሚለው የሚገጣጥሙ ትናንሽ ልጆች ደግሞ በቤት ክራይ ስቃያሉ ይሄ ለኢትዮጵያ የሚያዋጣ አፕሮች አይደለም የኛ ኢንዱስትሪያል ፓርኮች እንደነዚህ አይነት ሰዎች እንዲሰሩበት እንፈልጋለን ሼድ ወስደው ወይም ሼድ ሰርተው ይግቡ ይሄ ፖሊሲ ትክክል አይደለም ብለን ተወያይተን የወሰን ነው ለእናንተ ነው በዶላር ከሆነ ታዲያ በእናንተና በውጩ ምን ዲፍረንስ አለ ይሄ የመንግስት አቅጣጫ አይደለም ኬት የመጣ እንደሆነ ብዙ አልገባኝም እነማማ ብታየው ጥሩ ነው በወይ ለሚ ላይ ክፍት ነው ቦታው ሀያ ሼድ እንኳን የለም ታጥሯል መብራት አለ ሀያ ሼድ የለም ጅማ ባህር ዳር መቀሌ ሁሉም ኢንዱስትሪያል ፓርክ የተገነባው በጣም ብዙ ክፍት ቦታ አለው። በዚህ አናቂ ፖሊሲ ምክንያት ማለት ለሎካል ሰው አይሰጥም ተብሎ አሁን እናንተ የምትገቡበት ከሆነ ይቀንሳል አንደኛ በሎካል ከረንሲ መሆን አለበት ዶላር ይወጣል የወርዳሉ የለባቸውም ሁለተኛ ለውጮቹ የምናረገውን ድጋፍ ለውጮቹ ከ ማ ድጋፍ የለም ሁሉን አድርገንም ክስ ብቻ ነው የዛን ግማሽ እንኳን ብናግዝ ጥሩ ነው ካፒታል ማርኬት ያው የተጀመረ ነው በቴሌኮም ይጀመራል ብዙ ህጎች የሚስተካከሉ ስላሉ ጥቂት ወራት ይወስዳል ግን በቴሌኮም ማክሲመም በወር በወለትር ውስጥ ቴን ፐርሰንት ስለምንሸጥ በሱ ይጀመራል እናንተ ተዘጋጁ በጣም ያስፈልጋቸዋል ካፒታል ማርኬት በብዙ መንገድ ሞርጌጅ ሁለት ነገር የሆናስ ሁለት ነገር ብታይ ኮንስትራክሽን ሴክተር በጣም በጣም ኢምፖርታንት ነው ስራ ያስይዛል ለኢትዮጵያ ግን ኮንስትራክሽን በትክክል ስራ ላይ መዋሉን ካላረጋገጥ በስተቀር ችግር አለ በጣም በእኛ ሁኔታ አዲስ አበባ ላይ ከአንድ ሚሊዮን በላይ ቤት እጥረት አለ ፕሮፐር ሀውስ ለሰዎች ቢገነባላቸው በጣም አዋጭ ነው ግን ስትነዱ አስተውሉ ወደ ቦሌ ቡልቡላ ወደ ሲኤምሲ በጣም ብዙ ፎቆች የእናንተም የላም ሰው ክፍት እኮ ነው እንደ ሀገር እኮ ኢንቨስትመንት ነው ፎቅ እንገነባለን እድር ዳለበት ነው አሁን ያለበት ወይ ፎቁ አያልቅም ወይ አይከራይም በጣም ብዙ ፎቅ እየተጠቀምንበት አይደለም እና ኮንስትራክሽን ላይ ሎ ኮስት ላይ ፎከስ የምናደርገው ሜንተናንስ ኮስት የሌለው ኢዝሊ የሚተላለፍ ቤት እንዲሆን ነው ያ ካልሆነ አዋጭ አይደለም ሞርጌጅ ያልከው በጣም ኢምፖርታንት ነው ግን ኢት ቴክ ታይም እንደዛ ገንዘብ ስለሚፈልግ ለየ እንዳንዱ ሰው ዳውን ፔመንቱን ከቨር ለማድረግ ጤና በሚመለከት የተነሳው በግማሽ ብቻ ልውሰድ በግማሽ ልውሰድ በተለይ የዶክተር ሆስፒታል ያስፈልገናል ሰባ ሳይሆን ክሎስ ቢሊዮን ዶላር ነው የምናወጣው ኤቭሪ ቦታ ፓርክ ሳይቀር ሰተናል ከሆስፒታል ይሰራ ብለን እና ሰዎች እኛ የአሜሪካ ዶክተሮች ነን ከሆስፒታል እንሰራለን ቦታ ይላሉ ቦታ ይሰጣል ከዛ ብር ብሎ አምስት አመት አጥሮ ይቀመጣሉ። እንጂ ሰፖርት እናደረጋለን ይህን ደግሞ አንተ ብዬ ነው ሰፖርት በምናደረገው ልክ ግን አልመጣም በጤና ሴክተር ያሉ ኢንቨስትመንቶች በእርግጥ ገንዘብ የላችሁ ሙያኔ ያላችሁ ግን አልመጣም ጥቂት ሰዎች ደግሞ ድንቅ ስራ የሚሰሩ ሰዎች ደግሞ አሉ እነሱም እናቃለን እናደንቃለን በሚቀጥሉት አምስት አመታት ጤና ሴክተር ላይ ያለው ነገር ይቀየራል የሚል ተስፋ አለን አዲሱ ሚኒስቴር የተሰጣት ፕራይመሪ ሚሽን ይሄ ነው ከፕራይቬት ሴክተር ጋር ሆናችሁ ወደ ውጭ የሚወጣውን ህክምና አስቀሩት እና እሱ ጋር ብታግዙ ጥሩ ነው ግን አልታገዘም ብዬ ይከብደኛል የሚቀር ነገር ካለ በእኛ በኩል እናያለን በእናንተ በኩልም ግን ብታዩ ተሽከርካሪ በሚመለከት ከማደያጋ የቻርጀር ቴክኖሎጂን አብረን እንስራ ያነሳው ወጣት ጥሩ ሀሳብ ነው ማዲያ ምን አስባችኋል ላልከው ያው ኢትዮጵያ ውስጥ አነጥ አምስት ሚሊዮን መኪና አለ በያለው ወደፊትም በተወሰነ ሎካል ምምረቶን ጨምሮ እያደገ ሜዶ አይቀርም ማዲያዎች በሚቀጥሉት 10 15 20 አመታት ይከስማሉ የሚል ግምት የለኝም እኛ ጋብቻ ሳይሆን ሌላ ሀገር ኦሬዲ መኪናዎች ስላሉ ግን ማዳያዎች ምን ያደርጋሉ እና ኤሌክትሪክ ጎን ነጎን እየጀመሩ በኋላ ሲቀየር አብሮ ያድጋሉ ማለት ነው ወደዛ መሄድ የሚችሉ ይመስለኛል ቻርጀር ማስፋት ጥሩ ነው እኛ ጋር ታስታውሱ ከሆነ አሮጌ መኪና አይገባም ሰከናን መኪና አናስገባም ስንል ዛሬ አራት አምስት ዓመት አካባቢ ልክ እንዳሁን ቤት መፍረስ ጩኸት ነበር ትዚላችሁ ከሆነ አላቅም እና አሮጌ መኪና ይቅር ሲባል መኪና አልቀነሰም ግን የተሻለ መኪና መጣ በዛ አይን ብታዩት ቼንጅ ይመራል ግን ያው ይመጣል ያልመለስኩላችሁ አንዳንድ ሰዎች ካላችሁ ኖቱን መነጋገር መፈልግባቸው ፖይንቶች ላሉ እነጋገርበታለን። ግን ቃል መገባላችሁ ነገር የባንኪንግ ሴክተር አይ ኖ ዌን ሪፎርም እንሰራለን እስካሁን ይዘናል ሪፎርም እንሰራለን ማሞ የመጣው ለዚህ ነው በጣም ጥሩ ነገር ጀምሯል ይሰራዋል በየተስፋ መጨከን ያለብን ነገር አለ ዝም ብሎ የነበረው የኢኮኖሚክ አፕሮቻችን የሚያወጣ አይመስለኝም እሱ ሪፎርሙ ሲያልቅ ወይ መልሶ ያወያያችኋል ወይ አወያያችኋለሁ ኔ ባንክ ጋር የውጭ ባንክ እንፈቅዳለን ባንክ ስርዓታችን ትንሽ እንቀይራለን የኤሌክትሮኒክስ ክፍያ በሚመለከት ግን ትንሽ ባላንስ እንድታደርጉ ዘንድሮ በባንኮች የሚደረግ የካሽ ትራንዛክሽንና ኤሌክትሮኒክስ ትራንዛክሽን ለመጀመሪያ ጊዜ በልጧል ኦቨር 5 ትሪሊየን ብር ትራንዛክት ያደረገው በኤሌክትሮኒክስ ነው ከጀመርን ሶስት አመታችን ነው 18 ገደማ ሞባይል ማንክ ሰርቪስ የሚጠጡ ተቋማት አሉ ኩባንያዎች አሉ አሁን በልጧል ፎር ፈርስት ታይም ይህን እያሰፋን ከሄድን ከወረቀት ጋር ያለው ነገር እየቀነሰ እንደሚሄድ ተስፋ አረጋለሁ ብዙ እናሻሽላቸው እና እየተማርን የሄንባቸው ጉዳዮች አሉ ከእናንተም ግን ብዙ ዲማንድ እናደረጋለን ሰንበዲ ሲናገር የመጨረሻው ነገር ሁላችሁን አላቅም እዚ ያላችሁ ሰዎች ግን ብዙዎቻችሁን ዝም ብዬ ሳስብ እኔን ጨምሮ ዳቦ በሻይ ጠዋት ዳቦ በሻይ በጣም በሽሚያ በልቶ ያደገ ነው አብዛኛው ሰው እዚህ አትርሱት ያንን ቢግኒ በቃ ምንም አደላችሁ እናንተ መደብ ላይ ተኝታችሁ ሻይ በዳቦ በልታችሁ ቆጮ በልታችሁ ቂጣ በልታችሁ ምናምን ነው በጣም በብዙ ድካም እዚህ የደረሳችሁት እንጂ ሰንበዲ ቢሊየን ሰጥቷችሁ አይመስለኝም ብዙዎቻችሁ አልፎ አልፎ የወረሰ ይኖር ይችላል ብዙዎቻችሁ ግን አደላችሁ እና የተነሳንበት ነገር በጣም ትንሽ ስለነበረ የመጣንበት ፍጥነትም በጣም ፈጣን ስለሆነ አሁን የእኛ እርካታ መሆን ያለብን ቶሎ ቶሎ ብለን ዳቦ በሻይ የሚሻሙ ሰዎች ማሳነስ ቁጥራቸው በሚል ብታስቡ ጥሩ ነው እናንተ አስር መኪና ቢኖራችሁ አስር ቤት ቢኖራችሁ ከእንግዲህ በኋላ ብዙ ትርጉም ያለው አይመስለኝም በዚህ መንፈስ ብንሄድ የሚሻል ይመስለኛል አንዳንዶቹን ይጃለሁ እንሰራበታለን በፖሊሲ በምናምን የምናስተካክለው እናስተካክላለን እናንተም አግዙ ተጋግዘን በሚቀጥሉት አመታት ኢትዮጵያ ውስጥ ያለውን ነገር ትንሽ መልክ እናበጅለት እና ብታግዙን ጥሩ ነው ኔክስት ር የተወሰነ ፐርሰንት አዲስ አበባ እንቀይራለን በአፍሪካ የተሻለ ካፒታል እናደርጋታለን ብለን ነው የምናስበው ምን ሰዎች ካላችሁ እመኑኝ ዘር ሃይማኖት ፖለቲካ የለበትም ኢትዮጵያና አዲስ አበባ ብቻ ያለችበት አይበቃንም መልካም ቀን